ራሶች ወንድናቸው የዘንዶ ስሩ ራሶች ወንድናቸው በሰማይታይቹ ማርያም ናት። እሺ ፀሐዩ ማን ነው የተጎናጸፈ? ከሜርቃና ላይ መጥቶ ታጫቱን ተፍቶ መጥቶ የሚያወራን ጎረምሳ ነው። ግን ዘላለማዊ ድንግልና ምንጩ ራሱ ሐሰተኛ መጽሐፍቶች ናቸው ፈጠረው እንጂ በድንግል ማህፀን ስጋን ፈጥሮ ነው የተዋህደው። ስለዚህ መልስ ኦርቶዶክስ መልስ አላት። ዩ ዘንዶስ ማን ነው? እሱ ገና ያልደረስኩበት የሚዘርቲቲኒ ኤልመስ ጸባቶ ዘዝግሲና ተብሎ የተዘመረው ለማርያም እንጂ ለክርስቶስ አለመሆኑን የራስ ዘማሪያን አዋረዱ። ኦልባይ እንኳን አይደል? ኦልባይ ማለት በስፍራ ስለሆነ በሚቆም በስፍራ እንሰግዳለን። አቤቱ ወደ እረፍት ተነስ። መነሳቱን ከሙታን መነሳቱን ክርስቶስ ከሙታን መነሳቱን ቁልጭ አርጓስ ግን ብቻውን አይደለም። ምን አለ? አንተና የመቅደስ ታቦት ድንግል ማርያምን ማደሪያው ነቻ ማረፊያው ነቻ ድንግል ማርያም። ስለዚህ አንተና የመቅደስ ታቦት ካህናቶች ጽድቅን ይልበሱ፣ ቅዱሳንን ደስ ይበላቸው። ዛሬ አሁን ድንግል ማርያም አርጋ ተነስተታለች። መድኃኒታችን ኢየሱስ ክርስቶስ የዓለም ቤዛው ደግሞ ምሏል። አንዴ ጠይቅ ብራዘር፣ አንዴ ጥያቄ ልጠይቅ። እችን ብቻ ከዛ ትቀጥላለህ። ቆይ በእግዚአብሔር እሺ። አርጋለች ብለሃል አይደለም ወንድሜ? ከቸርች ፋዘር ለመጀመሪያ ጊዜ ማረጓን የጻፈው ማን እንደሆነ ታውቃለህ? ዶክተር ዳንዬ ስብከቱን አቋረጥከው እኮ። አይ ሄ በጣም ኢምፖርታንት ስለሆነ እኔ አሁን እኔ በእንባ ነው እየሰማሁት ያለሁት። በእንባ እየሰማሁት ያለ ጥንቋ ነው። አንድ የሚት አድርገው ዶክተር ፕሊስ። በእንባ ህዝቡ ሁሉ ተመስጦ በጣም ከስር እኮ ዋው እየተባባል ነው። መምህር ይበሉት እርሶ። አይ ዶክተሩ ነው ያቋረጠው። ይቅርታ እንግዲህ በእሱ ይቅርታ ጠይቄያለሁ። ይህንን ያ የመሰለ ቅዱሳት መጽሐፍት ሚስጥር ሲብራራ ዝም ብለህ ነበር መስማት ያለብህ ዶክተር። እና ይበሉት መምህራችን ይቀጥሉ። እንጂ አኮረፉ እንዴ? ይበሉት። ማንም አያቋርጠውትም። ይጨርሱታል። ቁጥር እንግዲህ አንዴ ገብታ እጅ በደረት በልልኝ እጅ በደረት ሁሉም 18ቱን ቁጥር አጠር ያርጉት። 18 ሰዓት እንዳይወስዱ ያልተጠየቁትን ሁሉ አይበሉ። ማርያም ችግር የለው። አዎ ማርያም ከሙታን የተነሳችበትን ቶሎ እንዲያሳዩን ነው። ይበሉት መምህራችን። አይናደዱ፣ ግድ የለትም። እሺ ካህናቶችን ጽድቅን ይልበሱ፣ ቅዱሳንም ደስ ይበላቸው። ስለ ዳዊት ስለ ባሪያ የቀባኸውን ሰው ፊት አትመልስ። እግዚአብሔር ለዳዊት በእውነት ማለ አይጸጸትም። እግዚአብሔር መጸጸት የለበትም እና አይጸጸትም። እንዲህ ብሎ ከሆድ ፍሬ በዙፋን ላይ አስቀምጣል። በማን ዙፋን? ሆድ ፍሬ ላይ በቅዱስ ዳዊት። ድንግል ማርያም የማን ዘር ነች? የቅዱስ ዳዊት ዘር ነች። ሰው መሆኗንም በዛው እንድታውቁ ነው የምነግረን። በዙፋን ላይ አስቀምጣለሁ። ልጆች ኪዳኔን ይህንን የማስተምራቸውን ምስክሬን ቢጠብቁ ልጆቻቸውን ደግሞ በዙፋን ላይ ለዘላለም ይቀመጣሉ። ቅድስት ድንግል ማርያምን የወደደ የሆዱ ፍሬ የሆነችውን ቅድስት ድንግል ማርያምን የወደደ ልጆቿን በዙፋን ላይ ለዘላለም አስቀምጣል። እግዚአብሔርን ጽዮንን መርጧታልና ምን እንድትሆነ ነው የመረጣት? ያቺ የዳዊት ፍሬ የሆነችው እግዚአብሔር ጽዮንን መርጧታልና ማደሪያ ትሆን ዘንድ ወዷታልና እንዲህ ብሎ በጊዜው ጽዮን የእስራኤል ከተማ አንዷ ነች። ግን እኛ የምናየው መንፈሳዊውን ፓርት ሲሆን እግዚአብሔር ጽዮንን መርጧታልና ማደሪያ ትሆን ዘንድ ወዷታልና እንዲህ ደግሞ ብሎ ይቺ ለዘላለም ማረፊያዬ ናት፣ መርጫታለሁና በዚች አድራለሁ። ያቺ የእግዚአብሔር የመረጣት ለእግዚአብሔር ማረፊያ ዙፋን የሆነች ማናት? ቅድስት ድንግል ማርያም ለዘላለም ለዘላለምና ለዘላለም ሌላ ከማንም አይወለድም። ለአንዴና ለመጨረሻ ከድንግል ማርያም ተወልዷል። አስቀድሞ ከአብ ያለ አባት ተወለደ፣
በኋላኛው ደግሞ ከቅድስት ድንግል ማርያም ያለ አባት ምን ሆነ ተወለደ? መጀመሪያ ካለና ተወለደ ክፍሉ ላይ ብቻ ምር ያልተጠየቀውን አታር ክብሩ ላይ ክፍሉ ላይ ያለም ያለናት ያለባት ቀድመ ዓለም ምንም ብሚል የለም የተጻፈውን ብቻ አብራራ የተጻፈው ታዲያው ቀድመ ዓለም ስለመወለዱ ዛጋ የሚናገር ክፍል ስለሌለ ክፍሉ ላይ ብቻ አብራራ እየጠበቅንህ ነው በጣም ብዙ ጥያቄ ያለ ለጥያቄ ደግሞ በጣም ብዙ ጊዜ ነው የምሰጠን ያ ማደሪያቱን ዘንድ ወድናታለና እንዲህ ብሎ ይህች ምናለ ለዘላለም ማረፊያዬ ናት። ለዘላለም ማረፊያው መሆኗ እንድታምን መርጫት አልሆና ደግሞ በዚች ምናለ አድራለሁ፣ አረጊቶቿን እጅግ ባረካለሁ፣ ድሆቿንም እንጀራ አጠግባለሁ፣ ቅዱስ ስጋውን ቅዱስ ደሙን ለእኛ ሰጥቷን እንበላለን እንጠጣለን፣ ድሆቿንም እጅግ አጠግባለሁ፣ ካህናቶቿንም ድህነትን አለብሳቸዋለሁ፣ ቅዱሳኖቿም እጅግ ደስ ይላቸዋል፣ በዚያ ለዳዊት ቀንድን አበቅላለሁ፣ ለቀባሁትም ሰው መብራትን አዘጋጃለሁ፣ ጠላቶችንም እረፍት አለብሳቸዋለሁ፣ በእርሱ ግን ቅድስናዬ ያብባል። ቅድስናችን እጅግ ያብባል። እግዚአብሔር ይስጥልኝ ስላዳመጣችሁ። እሺ እግዚአብሔር እንግዲህ እኛም ሰምተናል። እዚህ 418 ሰው ሰምቷል። ጥያቄ እንግዲህ እኔም አለኝ፣ ብሩኬም ይኖረዋል፣ ዲያቆን አግዝም፣ ዶክተር ዳኒም ይኖረዋል። ተራ በተራ ጥያቄዎቻችንን ትቀበለናለህ ማለት ነው። በዚህ ባሳየህን ክፍል ላይ ቁጥር ስንት ላይ ነው ማርያም ማድረጓን የሚናገረው ክፍል ያለው? ሰማኝም እንዴ ነበር? አዎ፣ ቁጥር ስንት ላይ ነው? ኤግዛክትሊ ቁጥሩን ንገረን። የትኛው ቁጥር ላይ ነው ማድረጓን ያለው የሚናገረው? አንተ አነበብክ፣ እኔ አነበብኩ እየተረጎምኩ። የትኛው ቁጥር ላይ ነው ማድረጓን ነው ያለው? ቁጥር ስምንት እኮ ዘለ። ቁጥር ስምንት። እሺ፣ ኦኬ፣ ቁጥር ስምንት ላይ ነው። እሺ፣ ጥሩ። ቁጥር ስምንት ላይ እኔ እሱ ጋር ጥያቄ ልጠይቅ። አቤቱ ወደ እረፍት ተነስ ነው አደለ ያለው? ማንን ነው ወደ እረፍት? ቆይ፣ አዎ፣ ልጨርስ፣ ከዛ እንቀጥላለን። ማንን ነው ወደ እረፍት ተነስ ያለው? ክርስቶስን። ማን ነው ባዩ? ቅዱስ ዳዊት። ቅዱስ ዳዊት ነው ያለው። ተነሳ። ከምን ቦታ ላይ ነው ወደ እረፍት ተነስ ያለው ዳዊት? እንዴ ከመቃብር። ክርስቶስ የት ቦታ ላይ ነበረና ነው? ከዛ ከሆነ ቦታ መቼም ተነሳለ። ሞቶ እንደሚነሳ እየነገረህ እኮ ነው። አይ አትቆጣን፣ አስተምረህናል። እኛ አሁን እንደ ተማሪ ጭጭ ብለን ሰምተናል። ጥያቄንም ጠይቀው ተማሪ፣ አስተማሪ ደግሞ ጥያቄ ሲጠይቅ መጮህ የለበትም። እኔ እያልኩ ያለሁትኝ ዳዊት አንተና ብሎ ሲል አንተ ብሎ የሚለው ክርስቶስን ነው ብለኸኛል። ጥሩ። ከዛ የመቅደስህ ታቦት ብሎታል። ደግሞ አንተ ወደ እረፍት ተነስ ብሎታል። ወደ እረፍት ተነስ ብሎ ሲለው የት ቦታ ነበር የነበረው ክርስቶስ? ከየት ቦታ ላይ ነው ዳዊት ተነስ ብሎ የሚለው? ወደ እረፍቱ እንዲገባ ከየት ቦታ ላይ ነው ተነስ ብሎ ያለው? ክርስቶስ የት ቦታ ላይ ነበር የተቀመጠው በዛ ሰዓት ላይ? መምህር ነገር ሚታረግ ራሴ ችግር የለም። ነገር ቅዱስ ዳዊት አስቀድሞ ምንድን የተናገረው? ትንቢት ነው የተናገረው። ክርስቶስ ሞቶ በስብሶ እንደማይቀር ለትንሣኤ እንዳለው ነው የሚነግርህ። ስለ ክርስቶስ ትንሣኤ ነው የሚናገረው ማለት ነው ይሄ ክፍል። መልካም መልካም፣ ጥሩ። አሁን በደንብ ግልጽ ሆነልን ማለት ነው። እሺ አንተና የመቅደስ ታቦት ብለው ይላል። ያው አንተ ማለቱ ኢየሱስ ክርስቶስ ራሱን ነው። ስለዚህ የመቅደስ ታቦትስ ብሎ ሲል ማንን ነው? ማደሪያ የሆነችው ድንግል ማርያም ነች። እሷ ታቦት ናት። መልካም። እንደዚህ ነው ማደሪያ ማለት ነው። ጥሩ። ጽላቱስ ማን ነው? ታቦቱ ማደሪያ ከሆነ ጽላቱ ማን ነው? እሱ ጽላቱ ማን ነው? ማይኩን ክፈትልን። እሷ ማደሪያ ነች፣ ታቦቱ ማለት ማደሪያ እሷ ናት ብለናል። ጽላቱ ማን ነው? እሱ እሷ ታቦት ከሆነች ጽላቱ ክርስቶስ። ጽላቱ ክርስቶስ ነው አይደል? እሺ፣ መልካም። ይሄን መዝሙር ታውቀዋለህ አይደል? ጽላት ዘሙሴ እፀ ጳጦስ ሲና። በቃ ጥሩ። ማንን ነው ጽላት ዘሙሴ ያለው? ይብቃዎት መምህር፣ ይብቃዎት። ጽላት ዘሙሴ የተባለው ማን ነው?
እግዚአብሔር ይሄ መዝሙር ለማን ነው የተዘመረው? ለእግዚአብሔር ጸላት ዘሙሴ ጸባቶ ዘሲና ብሎ ያ ለእግዚአብሔር የተዘመረው ለማርያም ነው የተዘመረው? ለእግዚአብሔር ለእግዚአብሔር አምጣ ለእግዚአብሔር መዘመሩን ታቀስኮ ቆራሱኩ አንጣው ለእግዚአብሔር ጸባቶስ በሲና አንጣው ለእግዚአብሔር መዘመሩን ነው ያልኩት። ጸላት ዘሙሴ ጸባቶስ ዘሲና ብሎ ያለው ለማርያም መዘመሩ ነው የማቀው። ቤተክርስቲያኑም እንደዛ ነው መዘመሩ። ለእግዚአብሔር መዘመሩን አምጣ ለእግዚአብሔር መዘመሩ። አይ አትጩህ፣ እኔ አሁን እንደ መምህር ነው እየጠየኳለሁት። ዝም ብሎ መጮህ አስፈልግም እኮ። ረጋ ብለህ አውራ። ረጋ ብለህ አውራ። ሰዎች ጮኩ እንዴ? አዎ እየጮክ ነው። አዎ እየጮክ ነው። እና ተረጋጋና ጽላት ዘሙሴ ዕፀ ጳጦስ ዘሲና የተባለው ለእግዚአብሔር ነው ወይስ ለማርያም ነው? ለእግዚአብሔር ነው። አዎ እሺ። የሙሴ ጽላት ነሽ ብሎ የሚለውን እስቲ አንብበው ታውቃለህ? ምን ላይ አንብበህ ታውቃለህ ወይ? ንገረኛ። ስለደኝ ግሬ ነው። አንብበህ አታውቅም? የት ላይ ነው? ቅዳሴ ታውቃለህ? ቅዳሴ ታውቃለህ? አውቃለሁ። እሺ ምን ምን ቅዳሴ ታውቃለህ? እንዲህ አይነት መምህር እየተደበቀ ለምንድን ነው እስከዛሬ ድረስ በጣም በእውቀት እንትን? ምን ምን ይባላል እስኪ ስማቸው ነገር የአስራ አራቱን ቅዳሴያት አንተ ስለማታውቀው አልነግርህም። በቃ ግድ የለም በለው። ይኸው እዚህ 500 ሰው እየሰማ ነው። እኔማ ምን አውቃለሁ? እኔ መጽሐፍ ቅዱስ ምን ታውቃለህ? ከአስራ አራቱ ቅዳሴ ይሄ አሁን ጽላት ዘሙሴ ብሎ የሚለው የትኛው ቅዳሴ ላይ ነው የተጻፈው? መጽሐፍ ቅዱስ ላይ ነው። እሺ አሳየን። መጽሐፍ ቅዱስ ላይ ከሆነ ቅዳሴ ላይ አይደለም ማለት መጽሐፍ ቅዱስ ላይ ዘሙሴ ተቀመጠ። የት ነው የቱ ጋር ነው የቱ ጋር ነው የተጻፈው? አምጣ ነው ኩብይም ኤርሚያስ ኖ ኖ እኔን አትጥራኝ። እኔ እያወራን ነው። ኤርሚያስ አትበለኝ። ጽላት ዘሙሴ ጸባጦስ ዘሲና ብሎ የሚለው ለማርያም መዘመሩን አላቅም ነው አይደል ያልከው? አልተዘመረም ለማርያም እንዴ? ኤርሚያስ ለማን የተዘመረ? ቀስ ብለህ እኮ አውራ እኮ አልኩ ወንድሜ። የምን ጩኸት ነው እንዴ? ኡታ በዛ አትጩህ። ያ ጽላት ዘሙሴ መዝሙር ለማን ነው የተዘመረው? ለእግዚአብሔር እንዴ? ለእግዚአብሔር ነው የተዘመረው። ታዲያ እሺ፣ መዝሙሩን ስማዋ ትንሽ ቀጥል። እሺ እኔ የተዘመረው ብልሃል ዋሻሄ ማለት ነው። እኔ ደግሞ ይኸው በመዝሙሩ መረጃውን ሁሉ አመጣሁት። ግድ የለም ችግር የለም። ይኸው ተከፍተሃል። አሁን ለማርያም አይደለም የተዘመረው ጽላት ዘሙሴ ብሎ የሚለውን ስትል እኔ ለማርያም ነው የተዘመረው ብያልኩ፣ አንተ ለእግዚአብሔር ነው አልክ። መዝሙሩ ገላገለን። ይኸው የኢትዮጵያ ኦርቶዶክስ ተዋሕዶ ዘማሪያን የዘመሩት ማለት ነው። ስለዚህ እኔ ነው የሚዩት ያደረግኩ ዘምዘም ትባለዋን ታች ባለጌ እያልክ አድመጠ እኔ ነው የሚዩት ያረኩ ዘምዘም የምትባለዋን ልጅ ባለጌ ስትል እኔ ነው የሚዩት ያረኩ። ምክንያቱም አንደኛ ገስት ላይ አለ፣ ከኔ ጋር እያወራህ ነው። የፈለግከውን ነገር በንግግር መግለጥ ትችላለህ፣ በጽሁፍ እዛ ከመሰዳደ በታች ባለጌ ብለህ ስትሳደብ እኔ ነው የሚዩት ያደረኩ። አሁን ንግባእገረችው መርስ ነው የሰጠዋት እኮ ባለጌ ብለህ ስለጻፍክ ነው። አሁን ንግባ አኪያ በጥንተ ነገር እንዳለ ወደ ጥንቱ ነገር እንመለስ። እሱን ቶ በቃ እዚህ አለ የምትናገረውን በድምፅ መናገር ይችላለ። ቶ በቃ በቃ ተስደብ ችግር የለውም። አንተም የሰደብካትን ያያቸዋለሁ ችግር የለውም። በቃ ይቅር በላት። አትጩህ። አሁን ወደ መዝሙሩ ነው። ያው ጽላት ዘሙሴ ለማርያም አይደለም የተዘመረው ለእግዚአብሔር ነው ብለሃል። ያው መዝሙሩ ሰምታል ከነግጡ ጭምር ድንግል እመቤቴ እያለ ነው ብሎ የሚለው መዝሙሩ። ጽላት ዘሙሴ ጸባጦስ ዘሲና ያለው ለማን ነው? ለእግዚአብሔር ነው። ለማርያም ኤርሚያስ ተረጋጋ። ለማርያም ላስረዳ የመዝሙሩ ለማርያም እንዴ አንተ ከው ግጥሙ እኮ አስረዳ። ዝሙ አንዴ አንዴ ስማ፣ አንዴ ሚዩት አድርገውና ሁለተኛውን ስማ። ልብ ብለህ ስማኝ። ሚዩት አድርገውና ሁለተኛውን አስማት። ሚዩት አድርገውና ሁለተኛውን ግጥም እንስማ። ልብ ብለህ ስማ። የመጀመሪያውን ሰምቻለሁ፣ ግጥሙን ስማ። ለማን እንደተዘመረ አሁንም ስሙ። ጽላት ዘሙሴ ጸባጦስ ዘሲና ጸናጽን አሮን ለማርያም ተዘመረ። ምኑን ታስረዳናለ? ለማርያም ተዘመረው ቅድም ለእግዚአብሔር ነው የተዘመረው ብለህ ያልከው እንዳለ ገደል
አትጮህ ቀስ ብለህ ታወራለህ። እኔ የምጠይቀን ጥያቄ መጀመሪያ በአግባብ መልስልኝ። ኦኬ፣ ይሄ መዝሙር ጽላት ዘሙሴ ለምንድን ነው ወደዚህ ጋር የመጣ ነው? መዝሙር 132 ላይ ያለ ነው። አንተና የመቅደስ ታቦት ብሎ ሲል አንተ ብሎ የሚለው የክርስቶስን ትንሣኤ ነው የሚናገረው ብለሃል። ኦኬ፣ ዳዊት ስለ ክርስቶስ ትንሣኤ ተናግሯል፣ ምንም ችግር የለውም። ያ ክፍል ስለ ትንሣኤው ባይናገርም ማለት ነው፣ የመዝሙር 132 ግን ዳዊት ስለ ትንሣኤው ተናግሯል። ስለ ትንሣኤ የተናገረበት ስለ ሊቀ ክህነቱ አይ ሚዩት አድርግ እኮ አልኩ። ሚዩት አድርግና እኔ ሚዩት አድርግ ያለው እኔ እስከፍትልህ ታወራለህ። ኦኬ መዝሙር 132 ቁጥር 8ን አንተ ማርያም ከሙታን መነሳቷና ማረጓን የሚናገር ክፍል ነው ብለህ እንደ ውሄ ልጅ አንዴ ገብተህበታል። ማጥ ውስጥ የሚያወጣህን አያለው እዚህ ክፍል ላይ ማለት ነው። ስለዚህ መዝሙር 132 ላይ እንመለሳለን። በዛ ክፍል ላይ አንተና ብሎ ሲል ስለ ክርስቶስ ነው የተናገረው አልክ። የመቅደስ ታቦት ብሎ የሚለው ብዬ ስልህ ማርያም ነው ብለህ አልክ። ማርያም የመቅደስ ታቦት ናቸው ብዬ ስልህ አዎ አልክ። ታቦት ማለት ማደሪያ ስለሆነ ብለህ ስትለኝ በታቦት ውስጥ እንደሚያድረው ብዬ ስልህ ጽላቱ አልከኝ። ጽላቱ ውስጥ ማን ነው ብዬ ስልህ ክርስቶስ አልከኝ። የለም ጽላቱ ማርያም እንደሆነች ጽላት ዘሙሴ ጸጳጦስ ዘሲና እየተባለ ደግሞ ይዘመራል ብዬ ስል እሱ ለእግዚአብሔር የተዘመረው አልክ። መዝሙር ከፍቼ ያሰማሁህ ጽላት ዘሙሴ ጸጳጦስ ዘሲና ተብሎ የተዘመረው ለማርያም እንጂ ለክርስቶስ አለመሆኑን የራስ ዘማሪያን አዋረዱ ማለት ነው። ስለዚህ መልስ ኦርቶዶክስ መልስ አላት። ቀረርቶና ፉከራ ሽለላ ብቻ መልስ የላችሁም። በራሳችሁ ዘማሪያን የለም ማለት ነው። አድመጠኝ እኮ አልኩ። እሰጥሃለሁ አንተ ሙሉን ክፍል ስታብራራ ዝም ብዬ ሰምቻለሁ። ሙሉን ክፍል ስታብራራ አድመጠኝ። ሙሉን ክፍል ስታብራራ ዝም ብዬ ሰጥቻለሁ። እኔ ተናግሬ ስጨርስ ሚዩት አደርጋለሁ ስለማሰማ ነው። ካልሆነ ታች አውርድህና ከዛ ስትረጋጋ ትመጣለህ። ሚዩት አድርገው። ሙሉን ክፍል ስታብራራ ሰምቻለሁ አይደለ? እኔ ቢያንስ ጥቂት በቃ እንግዳው ታች አወረድኩ። ስትረጋጋ ትመጣለህ። ኦኬ ምንድን ያለው ስላልሰማ ነው እንግዲህ ወንድሞች። እሱ መዝሙር 132ን 18 ቁጥር ሲያብራራ ዶክተር ራሱ ማይክ ሲከፍት ዝጋው ብዬ የቤቱ ባለቤት ታዞ ወንድሜ ስለሆነ ዘጋው። ዲያቆን አግዝዬንም ዝም በለው በቃ እኔ ላውራው ብዬ ዝም ብሎ ነው የተቀመጡት። 18 ቁጥር ስታብራራ የፈለግከው ስትናገር ዝም ነው ያልን። ወደ ጥያቄው ነው የመጣኑ። ዋናው የምፈልገው የማርያም ከሙታን መነሳትና ማድረግ ስለሆነ እሱ ክፍል የሚናገረው የቱ ነው ብዬ ስል ቁጥር 8 አልከኝ። ቁጥር 8 ላይ አንተ ብሎ የሚለው ክርስቶስን ነው አልክ። የመቅደሱ ታቦት ማርያም ናት አልክ። የመቅደሱ ታቦት ማርያም ከሆነች ማርያም ራሷ ጽላት ሱማ ነው ብዬ ስል ክርስቶስ አልክ። ክርስቶስ ራሱ ሳይሆን ማርያም ራሷ ጽላትም ታቦትም ተብላ ተጠርታለች። ስለዚህ ይሄኛውን ብዬ ስል አይ መዝሙሩ የሚናገረው ስለ እግዚአብሔር እንጂ ስለ ማርያም አይደለም አልክ። ክፍሉን ግን ያው መዝሙሩን ከፍቼ ሳሰማ ሙሉን ማለት ነው ሙሉን ማለት ይቻላል። ሁለቱንም ግጥም አሰምቻለሁ። አንድ ግጥም ነው የሚቀረው፣ ከፈለገ መክፈት እንችላለን። ከናዝማችሁ ስለ ማርያም ነው የሚናገረው። ስለዚህ ማርያም ከሙታን ተነስታለች ብሎ የሚለው ትምህርት ይዞት የመጣው አንተን ይዞት የመጣው የመዝሙር 132 ቁጥር 8 ላይ ያለው ክፍል ስለ ማርያም ከሙታን የማርያም ከሙታን መነሳትና ማድረግን የሚናገር ክፍል አይደለም፣ አይደለም፣ በምንም አይነት መልኩ አይደለም። አሁን ከተረጋጋህ ናግባና 18ቱ ቁጥር ላይ ያለውን ገና አንድ ማት ጥያቄ እንጠይቃለን። ግን ሁሉንም እኔ ተናጋሪ ልሁን ብለህ አትበል። ካለ ናግባ፣ ከሌለ ግን ያው ጌታ መድኃኔዓለም በውሸት ውሸትህን በራስ ዝማሬ ከፍቼ አደባባይ ላይ ተዋርደሃል ማለት ነው። የገባው ለዚህ ነበረ። ቅድም ከዲያቆን አግዝ ጋር ስታወራ እታች ምን እያልክ እየፈከርክ እንደነበረ አይ ስላየሁ ነው እኔ ላውራ ብዬ አልኩትኝ። ና ከገባህ ግባና አውራ፣ ካልገባህ ግን በቃ ውሸትን በራስ መዝሙር አጋልጫለሁ። እስካሁን ድረስ ሪከርድ ተደርጋል፣ ጨርሻለሁ ማለት ነው። ሌሎች ወንድሞች መቀጠል ትችላላችሁ። ዲያቆን አግዝ ይቀጥል። አሁን ዳኒ ቀጥሎ፣ አሁን ከመጣ አስገባዋለሁ፣ ካልመጣ ግን ይበቃዋል። ይቅርታ ለሱ መልስ የሰጠን ሌሎችም እየተማሩ ያሉ ስለሆነ እሱ በጠየቀው ጥያቄ መሰረት እችኛውን ክፍል ትክክለኛውን እንትን አብራርተ ብታልፍ በዛው ቆንጆ ይመስለኛል። አንሳው፣ ይሄ ስለ የትኛውን እንደተነገረ ብታነሳ ይርብሻ። በጣም ብዙ ጊዜ አብራርቸዋለሁን ይህን ክፍል መዝሙር 132 በጣም ብዙ ጊዜ የምናገርበት ክፍል ነው።
ካስፈለገም በኋላ ላይ እናገርበታለሁ ወንድሞች እናገሩበት መዝሙር 132 ከዚህ በፊት በጣም ብዙ ጊዜ ሳብራራ የሰማችሁ 77 ቁጥር ጻፉ እስኪ መዝሙር 132 በጣም ብዙ ጊዜ አስቻለሁ በጣም ብዙ ጊዜ የሰማችሁ 77 ቁጥር ጻፉ ይሄን ክፍል ሙሉን ሳብራራ ኃይሌ ብቻ ነው የሰማው እሺ ብሩኬ እሺ ሄኖክ ዘገየ ዳጊ ዳኒ ያ በጣም ብዙ ጊዜ አብራርቻለሁ በኋላ ደግመዋለሁ ወንድሞች ይናገሩበት አዲስ በጣም ብዙ ሰዎች ሰምተዋል ኦኬ እና ግዚ ይቀጥሉ ሌላ ሰው ካለ መምጣት ይችላል አንተና አይመጣም አሁን እንደዚህ በራሱ ትምርት ነው በራሱ ዘማሪያን ነው አቤት እኔ ወጣ ብዬ ስመለስ እኮ ረጅም ሚውት እናርግ ማለትን አልሰማውምና ስለ ማረጓ ሲያወራ እና ይጠየቁት እኔ ሚውት አርጉለት ማለትን አልሰማውም እና የማርያም ማረግና የማርያም ዘላለማዊ ድንግልና መነሻው ሐሰተኛ የኖስቲክ ወይም ደግሞ የአፖክሪፋል መጻሕፍቶች ናቸው እና እነዚህ መጻሕፍቶች ኦርቶዶክስም ካቶሊክም አይቀበሏቸውም ሐሰተኛ እንደሆነ ያውቃሉ ለምሳሌ የማርያም ማረግ ሲዶ ጆንስ ከሚባል ሐሰተኛው የዮሐንስ ወንጌል ከሚባል ነው እንግዲህ ታሪኩም ይጀምራል መጽሐፉ ራሱ ያሰት ነው ከሱ ያስደው ነው ማርያም አረጋለች የሚሉት ዘላለማዊ ድንግልና ደግሞ ፕሮቶ ኢቫንጀሊየም ኦፍ ጀምስ የያዕቆብ ሐሰተኛው ወይም ደግሞ ያዕቆብ ወንጌል ከሚባል ነውና ይሄንን ያወቁ ነው እንግዲህ ማርያም አረጋለች ማርያም ዘላለማዊ ድንግልና ነበርባት ምናምን የሚሉት ከዋኖቹ እንኳን ቸርች ፋዘሮች አይደለም ከነዚህ ከሐሰተኞቹ ከተወገዙት ከማይቀበሏቸው ሲዩዶ ከሚባሉት ነውና ኦርቶዶክሶች እዚህ ውስጥ መቼም ትኖራላችሁ የማርያም ማረግና ዘላለማዊ ድንግልና ምንጩ ራሱ ሐሰተኛ መጻሕፍቶች ናቸው ኖስቲክስ የሚባሉት ወይም ደግሞ አፖክሪፋ የሚባሉ ናቸውና ፕሊስ አትጠቀሙት ማንንም ትክክለኛ ከምንላቸው ቸርች ፋዘሮች መካከል በስነ ስርዓት ዶክመንት አድርጎ ማርያም አረጋለች ማርያም ዘላለማዊ ድንግልና አላት ብሎ የተጠቀሰ ይለም ኢፒፋኒያስ አለ ኢፒፋኒያስ ራሱ እነዚህ ሲዩዶ ጆንሰን ነው የማነው ሲዶ ጆንሰን ነው የሚጠቅሰው በማረጓ ዙሪያና በድንግልናዋ ዙሪያ ደግሞ ፕሮቶ ኢቫንጀሊየም ኦፍ ጀምሰን ነው የሚጠቅሰው ይሄን ለማለት ነው የምፈልገው መቀጠል ትችላላችሁ ወገኖች ዲያቆን አግዝ ቀጥል እሺ እሺ ጥሩ ነው ይርሚ ያው ይሄ ወንድም እንደው ብዙ ነገሮችን ሳይገነዘብ ይመስለኛል ወደዚህ የመጣው ለምሳሌ ጽላት ዘሙሴ የሚለው ያው የሚመጥነውን ጥቅስን የሰጠው ግን ይሄ ሁለተኛ መረጃ እንደሆነ ያው ቅድም ተክሳል ዋናው ምንጩ ቅዳሴ ውስጥ ነው ያለውና በቀጥታ የተነገረው ለማርያም ነው እንጂ ለእግዚአብሔር አይደለም ስለዚህ እዚህ ነጥብ ላይ በጣም ዋሽቷል ስለዚህ በውሸት መንገድ ነው እንግዲህ ነገሩን ሁለተኛ አስመስሎ ለማቅረብ የሞከረው እንግዲህ ይሄ ተንስ እግዚኦ ውስጥ ተረፍት ከአንተ ቦታው ተመቅደስ ከሚለው አንተና የመቅደስ ታቦት ተነሱ የሚለው አውዱን ባልጠበቀ መንገድ ለማርያም ትንሳኤ ሲጠቀስ እናያለን ግን እንደው ለጌታና ለማርያም ትንሳኤ እንደተነገረ አድርገው ነው ብዙ ጊዜ የሚጠቅሱትና በእውነት እንደው ለዚህ ጉዳይ ተነገረ ቢሆን ኖሮ አንደኛ በአዲስ ኪዳን ተፈጽሞ እናየው ነበር ከትንሳኤው ጋር ተያይዞ ይነሳ ነበር ግን ይሄ ጥቅስ ፈጽሞ በትንሳኤ አውድ ውስጥ ተነግሮ አያውቅም እንግዲህ ስለ ማርያም ሞትም ትንሳኤ መጽሐፍ ቅዱስ ምንም የሚለው ነገር የለም ግን ይሄንን ነገር በተለይ እኔ እንደማሳውሰው አለቃ ያያሉ ናቸው ወላይታ አምላክ በኢትዮጵያ የሚለው መጽሐፍ ላይ አንተና የመቅደስ ታቦት ተነሱ የሚለውን ለጌታና ለእናቱ ምሳሌ በማድረግ ያቀርቡት እሳቸው ናቸው እንግዲህ ምሳሌ አድርገው ሲያቀርቡ መጽሐፍ ቅዱሳዊ አውዱን በጠበቀ መልኩ አይደለም እንግዲህ ታቦት ማለት ማደሪያ ነው በሚል ማርያም ወይም እመቤታችን ደግሞ መቅደስ ተብሎ በቅዱስ ወንጌል የተጠራውን የጌታን አካል 9 ወር ከ5 ቀን በማህፀኗ ተሸክማለችና ዳዊት የመቅደስ ታቦት ሲል በመንፈስ ቅዱስ የጠራት ስለዚህ ነው ብለው
እዛ ራይት አምላክ በኢትዮጵያ ገጽ 35 ላይ ይናገራሉ። እንግዲህ በዚህ የሳቸው ትርጓሜ መሰረት ከሄደ ታቦት የማርያም ምሳሌ ነው፣ መቅደስ ደግሞ የጌታ ምሳሌ ነው። እና እንዴት ነው አሁን እኮ መቅደሱን ታቦት ውስጥ እየጨመሩ ነው? ቀደም አንተ ከታቦት ወደ ጽላቱ ሄደ ነበር። ግን አሁን የሳቸውን አተረጓጎም ስናይ ታቦት ማርያም ናት። ጌታ እንግዲህ ዮሐንስ ወንጌል ምዕራፍ 2 ውስጥ ስለ ስጋው ቤተ መቅደስ ይል ነበር የሚለውን ይህም ቤተ መቅደስ አፍርሱት በሶስት ቀን አስነሳዋለሁ የሚለውን የጠቀሱት ጌታ ስጋውን ቤተ መቅደስ ብሎ ጠርቷልና፣ ስለዚህ መቅደሱ ታቦት ውስጥ እንዲገባ ነው ያደረጉት በትርጓሚያቸው። ግን ስንመለከት ታቦት መቅደስ ውስጥ ነው የሚያድረው እንጂ መቅደስ ታቦት ውስጥ ሊገባ አይችልም። እንደው በመጠን ስናየው መቅደስ ትልቅ ቤት ነው፣ ታቦት ደግሞ አነስ ያለ በሳጥን መልክ የተሰራ ነውና አውዱን ጠብቆ ያለመተርጎም ችግር እንዳለ ይታያል። ግን የሚመስሉ ነገሮች ካሉ እነዛን ለፈለጉት አካል ይሰጣሉ። አሁን እንግዲህ አቤት ወደ ረፍት ተነስ አንተና የመቅደስ ታቦት የሚለው ለመጀመሪያ ጊዜ የተጻፈው መዝሙረ ዳዊት ውስጥ አይደለም። ሁላችንም እንደምናውቀው ይህ ቃል የተነገረው ከቃል ኪዳኑ ታቦት ጋር ተያይዞ ነው። በተለይ ኦሪት ዘኍልቍ ምዕራፍ 10 ከቁጥር 35 ከ36 እንደምናነበው እስራኤል ተጓዦች በነበሩበት ጊዜ ጉዞ ለመጀመር ታቦቱ ከማደሪያው ሲነሳ ሙሴ እንዲህ ይል ነበር፣ አቤቱ ተነሳ ጠላቶችም ይበተኑ የሚጠሉም ከፊት ይሽሹ ይል ነበር። ባረፈ ጊዜ ደግሞ አቤቱ ወደ እስራኤል እልፍ አእላፋት ተመለስ ይል ነበር። ስለዚህ ከዚህ ጋር ተያይዞ የተነገረ ይህንን የሚያስታውስ ነው። ስለዚህ በቀጥታ ከታቦቱ ጋር የሚያያዝ ነው እንጂ ወደ ማርያምም ወደ ጌታም የሚያልፍ ምንም ነገር የለውም። አሁን በዚህ ክፍል አቤት ወደ ረፍት ተነስ ብሎ ሲል ዳዊት ክርስቶስን አይደለም መቼም እግዚአብሔርን ነው። ያው ክርስቶስ አለ ከዘላለም፣ ግን በዚህ ክፍል በቀጥታ ከእግዚአብሔር ጋር ወይም እግዚአብሔርን በሚያመለክት መንገድ ነው እንትን ያለው እና የግድ ይህንን ጥቅስ ወደ አዲስ ኪዳን ጎትተን በማምጣት ስለ ማርያም እንዲናገር ማድረግ በእውነቱ መጽሐፍ ቅዱስን አላውዱ የመተርጎም ነገር ነው እና ብዙ ያነሳቸው ነገሮች እንግዲህ በብዙ ስህተቶች የተሞሉ ናቸው። የመጽሐፍ ቅዱስን አውድ ባልጠበቀ መንገድ ነው ብዙ ነገሮችን ለማብራራት የሞከረው እና ይሄ በቀጥታ ከታቦቱ ጋር ተያይዞ የተነገረ ነው እንጂ ወደ ትንሣኤ የሚመጣ አይደለም እና ይህንን ሀሳብ ለማንሳት ነው። አመሰግናለሁ። ተባረክ አግዝ ዳንኤል ሰኚ ተባረክ አሎ አሎ አውሮ አውሮ ብሩኬ አውሮ። እሺ ሰላም፣ እንዴት ነህ ሰኚ? እግዚአብሔር ይመስገን። ሰላም ናችሁ? እግዚአብሔር ይመስገን። መዝሙር 132 ላይ ሲወራ የነበረውን ሰምተካል? አዎ እሱም ሰምቻለሁ፣ ግን እኔ የመጣሁበት ማርያም የተነሳለች ወይ አልተነሳችም የሚል ሪስ ላይ ነው መሰል። አዎ ያ ስፍራ ለማርያም ነው ብለህ ታምናለህ? ያ መዝሙር 132 የተነገረው እሱማ አላነበብኩም፣ ግን አሁን ሌላ ጥቅስ ልስጣችሁና እዛ ላይ ትንሽ እሱ ብቻ ሰጥቼ ልውጣ። ኦኬ፣ ይሄኛውን አልተዘጋጀበትም። ጥያቄ ስለነበረኝ ነው። በጣም ብዙ ለአንተ ነና ማውራት ከቻልክ ብዬ ነው። አይ ይሄን ለማመን ከዛ በፊት ደግሞ ትምህርቱን መኖር ያስፈልጋል። ኦኬ፣ ማርያም ዳይሬክት አረጋለች ብለህ ነው የምታምነው ሰኚ? አዎ አዎ አዎ፣ ለዛ ጥቅስ አለኝ። እሺ በዛ ላይ ወደዛ እንሄዳለን። ያው ርዕሱ ወደዛ ተጉትቶ ነው።
ቤዛ ከሚለውን እንነሳና ወደዛ ሐሳብ እንሂድ። የዳኒ የዛሬው ርዕስ ለምሳሌ ኢየሱስ ብቻ የሚል ነው። ለምሳሌ ኢየሱስ ብቻ ስንል ኢየሱስ ክርስቶስ ቤዛ አይ ሪሳ እሺ ይቅርታ ሪሳቹ ሌላ ሊሆን ይችላል፣ ግን እኔ ደሞ እዛ ላይ ነው ሰማሁት። ያው እናንተ ሙስሊ ስለገባችሁ ብናወራ ችግር አለ? እሺ እሺ ይቻላል፣ እሺ ይቻላል፣ ፈቅጄ ይላል። አዎ ይናገር ጥቅሱ ነው። ሌላ ጥቅስ ሰጣችኋለሁ ለላን ይስጣል። እሺ አዎ እኔም እዛ ላይ ነው የገባሁት። ደሞ እኔም ያት በተማርኩት ባወቅኩትም በዛ ላይ ስለሆነ ስለ ማርያም ማረጓ ኦኬ በሱ ላይ እና የተማርክ ኮርስ ወሰድከው በማረጓ ላይ ነው ያው በሉ በሉ አው በዛ ላይ አልኩትሽ። እስተሽ ጥቅሱ ስለነና አንወያይበትሽ። ራዕይ ዮሐንስ 12 ቁጥር 1 ላይ ያለው ኦኬ ራዕይ ዮሐንስ ስለማረጓ የሚያወራ ክፍል ማለት ነው። አዎ በስ ማይመጣ እና አንበቦ አዎ እሺ ላንበብልህ ወይስ ያነበብክ ትፈታልናል? አንብብ። አይ አንብብ አንብብ ያኔ በኦሮምኛ ያስቆጥ ለዛ። እሺ ቁጥር 1 ላይ እንደዚህ ይላል፣ ታላቅ ምልክትም በሰማይ ታየ፣ ፀሐይን ተጎናጽፋ በሰማይ ታየ። አዎ ልጨርስልና ከዛ ታብራራለ። ፀሐይን ተጎናጽፋ በዛ ላይ በሰማይ ነው እኮ ላምብልና አዳምጠኝና ታብራራለ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ የ12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ይላል። እርሷም ጸንሳ ነበር፣ ምጥም ይዟት ልትወልድ ተጨቀ። እሺ ቁጥር 1 ልታብራራ ነው? እሺ አብራራውሽ እጠይቃለሁ፣ ታብራራል። አይ አይ ቀጥል ቀጥል ቀጥል። እስከ 7 አንብብ ለማለት ፈልጌ ነው እንጂ አይ ቀጥል። እስከ 6 ለምብልና እሺ። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እንሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶች ነበሩት፣ በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱን በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። አሕዛብም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች። ኦኬ እስከ ቁጥር 6 አንብቤልሃለሁ፣ ከቁጥር 1 ጀምሮ ታብራራለ ማለት ነው። በርሲ ሳሰኝ በአምስት ላይ ስለገለጸው ያቺ ደግሞ ማርያም መሆኗን የሚያሳየን ነገር ስለሆነ እሷ ደግሞ የት ነው ያለችው? በሰማይ ላይ እንዳለችው ወንጌል። ቆይ ከቁጥር 1 ጀምሮ እያንዳንዱን እየፈታን ቁጥር 5 ጋር እንደርሳለን። እሺ ልጠይቅ። ታላቅ ምልክት በሰማይ ታየ፣ ፀሐይን ተጎናጽፋ ይላል። ፀሐይ የተባለው ምንድን ነው ሰኝ? አይ በራሷ ላይ የሚገኝ ፀሐይ ማለት አንደኛው ማለት በራሳችን ብንተረጎም ብዙ ነገር ልንል እንችላለን። ፀሐይ ኢየሱስ ክርስቶስ ነው ማለት እንችላለን። አዎ ወይም ሌላ ነገር ነው ግን
ሰኒ ስማኝ ግን እሱ ራሱ ፈቷል ለማለት ፈልገ ነው በአምስት ላይ ማን እንደሆነች ስለዛይ ሰው ማን እንደሆነች አምስት ጋር ከመረሳችን በፊት ብዙ ምን እናነሳው ጥያቄ አለ ክርስቶስ ነው ማለት ይችላል እቺ ምን ያ ጻሃይናት ማለት ይችላል እኔ ይሄን ስትል ጥቅስ ጠይቀሃለሁ አንተ ክርስቶስ ነው ስትል ክርስቶስ ስለመሆኑ ጥቅስ ስጠኝ ብቻ ብዬ ጠይቃለሁ አንተ የፈለከው ማለት ይችላል ከዛ ጨረቃን ጠይቀሃለሁ ከዛ ደግሞ ኳኳብቱን ጠይቀሃለሁ ግን ለምትናገረው ነገር ደግሞ ጥቅስ ጠይቀሃለሁ እንደዚህ እንቀጥላለን እየፈታን እዛ አምስት ጋር ስንደርስ ከዛ ደግሞ ስድስት ሸሽች የሚለውንም ደግሞ እናወራለን ሰው አሁን እኔ ለማፍታት ሳይሆን የተፈታውን አሁን ያለውን አንብብልኝና ስለማፍታቱ ሳይሆን ማን እንደሆነች እሱ ራሱ ገልጿል በአምስት ላይ ሴትዮዋ ማን እንደሆነች ይሄ ፀሐይ ጨረቃ የምህል እሷን የለበሰች ያገላለጹ ነገር ሊሆን ስለሚችል እሱ ላይ ለማፍታት እኔ አንተ ማፍታት ትችላለህ ግን ላዳምጣለሁ ግን ደግሞ መጨረሻ ላይ ሴትዮዋ ማን እንደሆነች ትነግርኛለች ችግር የለውም ቀጥል አይ አንተ እንጂ ይሄ ክፍል ለማርያም የተነገረ ነው ብለሃል ለማርያም የተነገረ ነው ያለው ሰውዬ ነው ያብራራ ሚሄደው እንጂ እኔ አሁን ይሄ ስፍራ የተነገረው ለእንትና ነው ስል ነው እኔ የማብራራት ግዴታ ያለብኝ አንተ ለማርያም ተነግሯል ያልከው ሰው አንተ ምትፈታው ሰኚ ቁጥር 1 ላይ ፀሐይን ተጎናጽፏል ይላል ፀሐይ የተባለው ማን ነው አይ ተጎናጽፈ ይችላል እንጂ ቢሆን እኮ ኢየሱስ ክርስቶስ ቢንል ወይም ለበሰች ወይም ለማያትም ትንሽ ሊያንጸባርቅበት ይችላል ግን እኔ በዛ ላይ ሌላ ነገር ያልተጻፈው ነገር አልጨምርበት ለማለት ፈልጌ ነው እንጂ ሌላ ነገር አይደለም ይሄ ደግሞ ኮሬክሽን የሚፈልግ አይደለም አንበበ በቃ የምትረዳ ነገር ነው እሺ ስለ ሴትዮው ተናገር በኋላ ወይ ጨረቃ እሺ ፀሐይ ክርስቶስ ነው ተጎናጽፋ ሚሊዮን እናወራበታለን ችግር የለም ጨረቃ ከግሮቿ በታች ያላት ሚሊዮን ጨረቃው ምንድነው ይሄን ሌላ ሪሶን ይብናል አሁን ይሄ አይ አረ የምንልና ስለ ሴትዮው በሰማይ ማለኝት ወይ ቆይ ሰኚ በትንሳኤዋ ላይ አንተ ጥናት ሰርተ ተምራምረ ይሄ በጣም ቀላል ነገር ነው ላንተ ሶ ጨረቃ የተባለው ምንድነው ከግሮቿ በታች ጨረቃ ያላት የተባለው ምንድነው ጨረቃ የተባለው ምንድነው አሁን አካንተ ይማራል ችግር ላንተ ንገር እንዴ በትንሳኤዋ ላይ ጥናት የሰራ ሰው እንዴት እኔማ ተማሪ ነኝ እየጠየኩኝ ያለሁት እኔ ለመረዳት ማርያም ስለመሆኗ ለማወቅ ነው እንግዲህ እየጠየኩኝ ያለሁት ሰው ጨረቃ ለትማርማ ከሆነ ማርያም ናት ብለ መጀመር የለብም ይሄ ክፍል ስለምንድን ነው የሚያወራው ብለ ነው ለመማር ሲሆን ማርያም ናት ብለ ደምድመተ ከኔ እንዴት ልትማርቻለሁ እንዴ በአምስት ላይ እኮ ተናግሯል እኮ ይሄ ኮሬክሽን ማይፈልግም ያው ስለሷ ለማሸፈን ሌላ ነገር ውስጥ ለማግባት ያስበ ካልሆነ በስተቀር ይሄ ኖ ኮሬክሽን ኦኬ አምስት ላይ ሴትዮዋ ማን እንደሆነች አምስተኛም ቢስኪ አምስት ላይ አለ ለምን አንድን እንጨርስና ከዛ ሁለት ሶስት አምስት እንደርሳለን ግን ጨረቃው ምንድነው ጨረቃ የተባለው ፍታልኝ እሺ ጨረቃው ለላፍል ችግር የለው ኳክብቱስ ምንድናቸው ይሄ ደረጃ ላይ እኔ እኮ ነገርኩኩ እኔ ዳይሬክትሊ አንበብኩ እንጂ እንደዚህ ልብ በራሴ አስተሳሰብ በተጻፈው ወንጌል ላይ ከጨመርኩ ወይም ደግሞ ካጎደልኩ ሌላ ነገር ስለሮብኝብኝ እናንተ ደግሞ ስለምትታደምቱኝ ሲታት ከሆነባችሁ የሆነ ነገር ከመትሉኝ እኔ ተጻፈው ብቻ ቢወዝድ ነው የሚጠቅም እሺ ደሞ ይሄ የሚፈታም አይደለም ምክራቱም ያው it is obvious በቃ ዳይሬክትሊ ስለሴትዮ ተናገረ ሴትዮ ደሞ ማን እንደሆነች ዓለምን የሚድን ያልካለው ለሰኚ በአምስት ላይ አለ አይ ሴትዮ ይያልከም ማርያም ነው አምስት ላይ ማርያም በስ ሴትዮ ኢላውን ቆሮም የሚያምጥ አው አሁን በትንሽ ወደ ማርኛ ለማስተረጎም ስለሚከብድብኝ ነው ጂ ኤልመሰበውንዱማ ካንዴሲ ዋቀዮን ኒዴስ ኤልመሰበውንዱማ ሲኬሲ ቢላቲን ካንቲክስ ዋቀዮን ኢንዴስ ዱበርቲቲን ኢላል ኤልመሰበውንዱማ ሲቄሲ ቢላቲን ካንቲክስ ዱበርቲቲን ኢንዴስ የትንሽ ወደ ማርኛ ሲተረጎም
ወይም ደግሞ ዓለምን የሚድን ዓለም ሁሉ አዎ ከሰማህ ጥሩ ከሰማህ ወደ አማርኛ ተርጉምና ማን ደውለች ሌላ ቁጥር 2 ላይ ቁጥር 2 ላይ እርሷም ጸንሳ ነበር ምጥም ተይዛ ለትውልድ ተጨንቃ ነበር ይላልና ማርያም ስትወልድ ተጨንቃ አዎ ወይ ሰኝ ያዳምጠኝ ቁጥር 2 ላይ ማርያም ጸንሳ ነበር እንግዲህ ማርያም ናት ነው ይያልከ ያለው ማርያም ስትወልድ በምጥ ተጨንቃ ተጨዋ ነበር ፓስቴ ካላቱ ጋር ኮሜንት መስጫብክ ስለብታስቀምጡ ይላል ሰማ እሱኒ ሄይ ራዮ አንደስ ነው አይደል ዮሐንስ አዋ የተጻወንገ ወንጌልን አጣምነው አምነ መቀበል ነው እኮ መከራከር ሳይሆን እንዴ ተባለ አንዴ ጋር ተከራከርኩም እኮ ጥያቄ ነው ጥያቄ እኮ ማርያም ሰው ነች አይደል ተጨንቃ ነበር ሄሮድስ ያባረራት አሁን ሰላማ አባረራ አይደለም እኮ ስትወልድ ነው የሚለው እኮ ስትወልድ ሴቶች ሲወለዱ ብቻ ነው እንዴ ቢጨናነቁ እ መጨናነቅ ማለት ለአንድ ነገር ነው እንዴ ይሄ እኮ ለዛ ነው ሌላ ውስጥ ባንገባ የሚል እኮ ለአልኩት እኮ ለዛ ነው እሺ ላምብብልህ ምን እንደሚል ላምብብልህ እርሷም ጸንሳ ነበር ይላል ሶ ጸንሳ ነበር አለ አይደለ ስለ ጽንስ ያወራ ነው ምጥም ተይዛ ለትውልድ ተጨንቃጮች ምጥ ተይዛ ለትውልድ ስትወልድ በምጥ ተጨንቃጮች ነው ይላል ያለው ክፍሉና ይሄ ክፍል ያወራ ያለው በሄሮድስ ስለ መሳደድ ምናምን አይደለም ስትወልድ ነው ይላል ያለው ሶ ማለት እሺ አው ነበር ያው ይሄ ይቅርታ እዚጋ ብሩክ ቀጥ ሚውት አርገው ብሩክ አንድ ነገር መጠየቅ ይችላል እኮ ሚውት አርገውና ጠይቃለ ያወራን አይደል ሌሎቻቸው እኮ እዚው ላይ በሰኒ ሐሳብ ላይ ነው እኮ ወንድሜ እሺ በርሲ ሳቀጥል ሰኝ ምናልባት እርሚ የምትለው ነገር ካለ ስለ ጽንሰቷ ነው የገለጸ ያው ነበር ጻንካ አው ለምሳሌ በቤተ ክርስቲያናችሁ መጻፍ ጽንሳ ነበረች የሚል እኮ ፓስት ነው ስለ ሷ ካ እስከ 5 በላይ ያለው የሷ ምልክ አይ አንተን አይደለም ኤርሚ አንተን አይደለም ይውታ ኤርሚያስ አንተን አይደለም ኦ ኤርሚ ያልክ ወንድም ነታል አለኝ ብርኪ አይ የሰማሁት እኮ ነው ማረጓን ምል ብሎ የራይ መጽሐፍ ምዕራፍ 12ን መጣ ከቁጥር 1 እስከ 6 አንብብከለት እስካሁን ድረስ አይደለም ከሙታን መነሳቷን ማረጓን የሚናገር ክፍል ቀርቶ ሌላውንም ራሱ የተጻፈውን እንኳን ለማን እንደተጻፈ አላወቀው አለማወቁ ግን ምንድነው ያስነቀፈው ካላወቀ ማወቅ አለበት ግን በዚህ ክፍል ላይ ጥናት አርግ ያለውኝ ጥናት ባረኩበት ላይ ላውራ ብሎ ስላለ ነው ያስቀባነው ማውራት ከቻላውንም እስከ ቁጥር 6 አይደለም እሱም ክፍል 18 ቁጥር አለ ይመስለኛል 17 ወይ 18 ቁጥር ራይ 12 ሙሉን አንብቦ ለማርያም ነው ብሎ ካለ በተለይ ከሙታን መነሳቷን የሚናገሩ ብሎ ካለ ያሳያል አሁንም እድሉን ለሱ እንስጠው ኦኬ ለማንኛውም ጥሩ ነው ለምስክርነት ስለሆነ እኔም እያዳመጥኩ ስለሆነ በዚህ ውስጥ አይ ትንሽ ወቀት ደግሞ አስቸጋሪ መርዚም ስለሆነች ስላስቸገረች ነው እንጂ ያው ከእናንተ ባላውቅም ያው ደግሞ እዛ ላይ የለም እያልከኝ ነው ግን አንደኛ ላይ በሰማይ ታየ ይላል ራሂ ነው ዮሐንስ በራሁ ነው በሰማይ ላይ ነው ያየሁት እንደዚህ እናርግ እሺ ስለመነሳቷ ነው እያልከኝ ያለውና ቁጥር 5 ላምብብል ለምሳሌ ቁጥር 5 በዋንኛነት የፈለከው እሱ ስለሆነ አሐዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለው ልጅ ወንድ ልጅ ወለደች ይላል ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ ይላል ሶ አሁን እሺ ማነት ሴትዮ ምን ሆነችው የወለደችው አንተ ነህ የምትነግረኝ ማናት የወለደችው ድንግል ማርያም ቅድስተ ቅዱሳን ድንግል ማርያም ናት ዓለምን ሁሉ የወለደች ከሷ በስተቀር ማን ለማን ማልተሰጠም ይሄድ እሺ ሶ እዚህ ጋር አሁን ተነጠቀ የተባለው ማን ነው
ሰኚ ተነጠቀ የተባለው እዚህ ስፍራ ላይ ተነጠቀ የተባለው ማን ነው? ተነጠቀ ማለት እስኪ በሌላ አማርኛ ድጋሜ ላንብብልህ፣ ድጋሜ ላንብብልህ ስማኝ። አህዛብንም ሁሉ አይ ተነጠቀ እኮ ይኸውልህ፣ ላንብብልህ። አህዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች ይልና ልጇም ወደ እግዚአብሔር ወደ ዙፋኑ ተነጠቀ ይላል። ተነጠቀ የተባለው ማን ነው? አረጌ ማለት ነው። ሆነ እንግዲህ ጥያቄ ያለኝ እኔም ብታስገቡ ደስ ይለኛል። ሁን ጨርሳ ይርም ይቆሽ ሰው። ተነጠቀ የተባለው እዚህ ስፍራ ላይ ማን ነው? አረገ የተባለው ልጇ ሰው። ስለ እሷ ማድረግ አይናገርም ማለት ነው አይደል? ቁጥር አምስት ታይቷል። በቃ በሰማይ ታየ ይላል እኮ አንድ ይኸው፣ በአንድ ላይ ጀምር። አንድ ላይማ ስናወራ አምስት ጋር ሂድ፣ ይሄ ይቅርብኝ አልከኝ። አምስት ጋር ስለ እሱ አረገ እንጂ እሷ አረገች የሚል የለም። እስኪ ቁጥር ስድስት ግን አንብብልኝ። ቁጥር ስድስት ኖ ኖ፣ እሷም ይላል አምስት ላይ እሷም ይላል፣ ሴትዮዋ ማለት ነው። እሷም ዓለምን የሚያድን የሁሉም ፍጥረታትን በአንድ ምንድን ነው ብረት የሚል ነው መሰለኝ እኮ። አንብቤላለሁ እሱ ስፍራ ላይ አምስት። እሷ ደግሞ ማን እንደሆነች ይነግረናል። እሷ ደግሞ ማን እንደሆነች እመቤታችን ድንግል ማርያም መሆኗን ይነግረናል ማለት ነው። ዓለምን ሁሉ አረገች የሚል የለማ አምስት ላይ ሰኝ እንዴ ታየ ማለት አረገች ማለት እኮ እንዴ አርጋ ወደ ሌላ ሄደች ማለት አይደለም እኮ ወደ ልጇ ሄደች ነው እንጂ። ቁጥር ስድስትን ላንብብልህ እስኪ ቁጥር ስድስትን ላንብብልህ። ልጇ ነው አረገ የተባለው እዚህ ጋር ቁጥር አምስት ላይ ልጇ ነው ብለኛል። ቁጥር ስድስትን ስማኝ። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። አረገ የተባለው ልጇ ነው ብለኛል። እሷን ደግሞ ሸሸች ነው የሚለው፣ ወደ በረሃ ሸሸች ይላል። ይህ ምልክቱ ነው እኮ ምልክቱ ነው እሱ። የታች ከአምስት በታች እና ከአምስት በላይ ያለው ስለ ሴትዮ እየነገረ ነው። ሴትዮዋ መጀመሪያ ላይ መገኘቷል። ሰኚ ወዴት ነው የሸሸችው? ቁጥር አምስት ላይ ወዴት ነው የሸሸችው? ቁጥር ስድስት ላይ ሴትዮዋ በበረሃ ግብፅ ውስጥ ያሳለፈች ነገር ነው። ኦኬ። ልጇ ግን እኮ ያኔ አብሯት በሄሮድስ ዘመን ቆይ አዳምጠኝ። ያኔ ልጇ አብሯት ነው አይደል የነበረው? አሁን ሴትዮዋ በሰማይ መገኘቷ አላመንክም ብሩክ? አይ በግድ መንልኝ እያልከኝ ከሆነ እሺ አምንልሃለሁ። ግን ከዚህ ከእግዚአብሔር ቃል ጋር ከእግዚአብሔር ቃል ላይ ግን እያሳየኝ አይደለም ሰኚ። እንደው በቃ ምን አይ ሁሉም ያንብቡ፣ ሁሉም አንብቡና ንገሩ፣ ችግር የለውም። እኔ ደግሞ በግድ አላሳምንህም። ግን በሰማይ መታየቷ ሴትዮዋ ደግሞ ማን እንደሆነች በአምስት ላይ ይነግረናል። ይሄ ደግሞ ከዚህ በላይ ማርያም ማረጓ ዳዊትም ተናግሮሃል። ስለዚህ ከዚህ በላይ እኔ ምስክር ስለማልሰጥ ለሌላ ሰው እድል ስጠው። ከዚህ በላይ ይዞ ሰኝ ቁጥር ስድስት ላይ ሴትዮዋ ወደ በረሃ ነው አይደል የሸሸችው? ያው በመጀመሪያ ቁጥር ስድስት ላይ ሴቲቱ ወደ በረሃ ነው አይደል የሸሸችው? ሴትዮዋ ማን ናት? ማርያም ነች እኮ አልከን አንተ። አይ አንተስ እኔ ያው እኔ ብያለሁ የእኛን ተው፣ እኔ በኋላ መልስ እላለሁ። በማርያም እንሂድና ማርያም ነች ብለህ ስላልከን በማርያም እንሂድና ቁጥር ስድስት ላይ ቁጥር አምስት ላይ ልጇ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ፣ ይሄ ማለት አረገ ማለት ነው። ቁጥር ስድስት ላይ ደግሞ ሴቲቱ ወደ በረሃ ሸሸች ይላል አይደል? ኤርሚያስ ናውጣ። እሺ እዚህ ገብታ አትቀመጥ፣ ብሎክ አድርጌ ነው የማስወጣህ። ቢካልክ ገብታ አትቀመጥ፣ እዚህ ሪፖርት ለማድረግ አትግባ። እታችሁን አትላክ ገስት። ቅድም አስወጥቻለሁ፣ አሁንም ገብተህ ተደበቅ። ካወራ ብቻ ነው መግባት ያለብህ። ኦኬ። ሪፖርት አድርጎ አልተባላችሁም እዚህ ገብታችሁ። ቁጥር አምስት ላይ ልጇ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ፣ ተነጠቀ ማለት አረገ ማለት ነው ብለህናል። ኦኬ።
ቁጥር 5 ላይ ማር ቁጥር 6 ላይ ያለው ይተገኘ አዎ ቁጥር 5 ልጇ ወደ እግዚአብሔር ነው ወደ ዙፋኑ ተነጠቀው ያረጋ ማለት ነው። ቁጥር 6 ላይ ደግሞ እናቲቱ ወደ ብርሃ ተዘጋይቶላት ወደ ነበረው ስፍራ ሸሸች ይላል። ስለዚህ እናትና ልጅቱ እናትና ልጁ ተነጣጥለው ነው አደረ እዚህ ጋር ተለያዩት ነው ነው 5 ላይ እንደዚህ አይልም። 5 ላይ ስትዮዋ ማን እንደሆነች ነግረናል። አምስት ላይ ልጇ ወደ እግዚአብሔር ነው ወደ ዙፋኑ ተነጠቀኮ ይላል። አታነብም እንዴ? አንብበ በኦሮምኛው ስራ ያለው ቁጥር 5 ላይ እኮ በኦሮምኛ እንደዚህ ስለማ አይደል ነው ተናገረ ነው። ላላቢ ላላቢ አንብበው እሺ። አምስተኛ ላይ ዱበርቲቲኒ ኢልመሰባ ኡንዱማ እስኪ በአማርኛም ያላችሁ ከስር ፖስት የኦልባይ ቃል አይደል? ኦልባይ ማለት ምን ማለት ነው? አረገ ማለት በቃ ልጇ ማለት ነው። ቁጥር 5 ላይ ኦልባይ አለ። ቁጥር 6 ላይ አንብበው ኦኬ። ዱበርቲቲን ሞ ለፎናቲን በቀጤ አጭቲ ዶዋ ቀዩዋ ከሸን ጉያ ኩመቶኮ ዲበለማ ጃተማ ዋንቲ እንጅራቱ አርገቱ ቆፔሴፍ ቀብዲ ቱርቴ ያ ሳ ደግሞ በእግዚአብሔር ተዘጋጅቶላት ወደ ነበረው 1200 ዓመት ነው ቀን ወደምትመገበት ስፍራ ወደ ብራዋ ሸሸች ይላል አይደል? ስለዚህ እናትና ልጁ ተለያይተዋል አልተለያዩም? እዚጋ አዎ ይላል ወንጌላ ተለያይተዋል ይላል አይደል? ተለያይተዋል አይደል? ማርያም ወደ ግብጽ ስትሰደድ ከልጇ ጋር አብራን ሄደች ወይስ ተለያይተው ነው ሄዱት? እሱ መቼ ነው ያደረገው? ሲያደርግ ነው እኮ እሷን ጥሎ ይሄድ። መልስልኝ መልስልኝ የጠየኩህን መልስልኝ። አይ በረሃ ግብጽ ላይ ልጅ እያለ ነው ልጅ ስለሆነ አብሮ ነው ያለው። በረሃ ግብጽ ላይ ልጅ እያለ ነው አሬ የተሰደዱት። ልጅ እያለ ከእናቱ ጋር ነው አሬ የተሰደደው። አዎ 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 በቃ። ስለዚህ ያ የራእይ መጽሐፍ ምዕራፍ 12 ቁጥር 1 ጀምሮ እስከ ቁጥር 6 ድረስ በተነበበልህ ቁጥር 5 እና 6 ላይ በተለይ ያለው የማርያምን ወደ ግብጽ መሰደር ነው የሚያወራው ብለስተል ነበር ቀደም። አዎ ውሸት ነው ማለት ነው። ምክንያቱም ማርያም ወደ ግብጽ ስትሰደር ማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ እናትና ልጁ ከዮሴፍ ጋር ሆኖ እናትና ጻኑና እናቱ ይዘው ወደ ግብጽ ሸሽ ነው ያለው መልአኩ። የራእይ መጽሐፍ ምዕራፍ 2 ግን እናቲቱ ወደ ብራ ስትሸሽ ልጇ ግን ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ነው ብሎ የሚለው። ስለዚህ የራእይ መጽሐፍ ምዕራፍ 12 ማርያም አይደለችም ማለት ነው። በራእይ መጽሐፍ ምዕራፍ 12 ላይ ያለችው ሴትዮ ልጇ ወደ እግዚአብሔር ነው ወደ ዙፋኑ ሲነጠቅ እሷ ወደ ብርሃ ነው የሸሸችው። የማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ ትክክለኛዋ የጌታችን እናት ሕፃንና እናቱን ይዘው ወደ ግብጽ ሸሽ ተብሎ ለዳዊት ልጅ ለዮሴፍ ተነገረው እኔ እስከ ነገር ድረስ በግብጽ ተቀመጣለው ሕፃንና እናቱን ይዘው ወደ ግብጽ ሸሸ ማለት ነው። ስለዚህ ራእይ መጽሐፍ ምዕራፍ 12 ላይ ለማርያም ነው ብለህ የምትለው ውሃ በላው ማለት ነው። ካኑማ አይደለም አይደለም። በአንድ ላይ አንገድም። በአንድ ላይ ያለው በሰማይት አንድ ነው። ከአንድ ጀምሮ ነው 17ቱንም ቁጥር ተጠይቃለህ። አንተም ተጠይቀኛለህ። ቁጥር 1 ላይ ቁጥር 1 ላይ ሴቲቱ ማርያም ነች ብለኸኛል። ጥሩ። ፀሐዩ ማን ነው? እሱ በሰማይ መታየቱ አንድ ትልቅ ነገር። በሰማይ ታየች ማርያም ነች። ችግር የለም። እሺ ለያዝልህ። በሰማይ ታየችው ማርያም ናት። እሺ ፀሐዩ ማን ነው? የተጎናጸፈችው ፀሐይ። ኦኬ ፀሐዩ እሺ፣ ክርስቶስ። እሺ ጨረቃውስ ማን ነው? ማይረጓ ሊሆን ይችላል። እሱም እኔ ባልናገር ደስ ይለኛል። እኔ በደንብ መልስ እንጂ በደንብ አጥንቼበታለሁ እኮ ብለናል። ይሄን ክፍል አይደለም አላልኩም ሰኝ ብለብሩክም ይተናገራል። አጥንቼበታለሁ ብለናል። እሺ ከዋክብቱ ስነማን ናቸው? 12 ከዋክብት አክሊል ይሆናላት። ከዋክብቱ ስነማን ናቸው? አይ ይሄ በራሴ አስተሳሰብ ባልናገር ጥሩ ነው፣ ግን ደግሞ ለብሳለች አለች ወይም ደግሞ ፀሐይ በቃ። እሺ ቀዩ ዘንዶስ ማን ነው? እሱ ገና ያልደረስኩበትም። እዛ አስሩ ራሶች እኔ ከዛ የወሰድኩት ከዚህ ጥቅስ የወሰድኩት ይኸው ተናገር ሰኝ አስሩ ራሶች ምንድን ናቸው? የዘንዶ አስሩ ራሶች ምንድን ናቸው? አይ ስለሱ ተው። አሁን እኮ ጥያቄ ይበዛብናል። ጥያቄ አሁን እኮ ስለ ማርያም ማረጓ ሰባቱ ቀንዶች ምንድን ናቸው? የዘንዶ ሰባቱ ቀንዶች ነገርኩ እኮ። እዚህ ደረጃ ላይ አልደረስኩም። ማርሜሬ ማለት ነው። ቀደም ያልካትን ቃል በጣም ወድጃታለሁ።
መጽሐፍ ቅዱስ ያላለውን ማለት አልፈልግም ብላል። ቀደም መጽሐፍ ቅዱስ ያላለውን ማለት አልፈልግም ብላል። ይሄ በጣም ወድጄልሃለሁ። ሁለተኛ ደግሞ ትንሽ ውቀት እንደ መርዝ ነች ብለሃል። በቃ ተዋት፣ ይህን ክፍል ዝለለው። እሺ፣ ሁለተኛ ለማርያም ነው ብለህ እንዳትናገር። ክፍሉ ለማርያም የሚናገርበት ክፍል ሙሉ በሙሉ ለማርያም የሚናገር ክፍል አይደለም። አታምኒ ወንጌል ነው እኮ ይሄ፣ ኮሬክሽን ነው። ተናገር። ይሄ እኮ በጣም ዲዘርሲ በአንድና በአምስት ላይ ያለው ይገናኛል። አሳምነኝ እኮ ብዬ ስለ እኔም እኮ ይመን ወንጌል ነው የሚያሳምን። አያስፈልግም። ስለ ሴትዮ ተናገረ በሰማይ መገኘቱ ግን እኔ የሚያስረዳ ምንድን ነው? ታላቅ ነገር በሰማይ ታየ መታየቱንና ስለ ሴትዮዋን ከተናገረ በኋላ ደግሞ በከዋክብት በጨረቃ መልበሷን ከዛ በኋላ ደግሞ በአምስት ላይ ያቺ ሴትዮ እግዚአብሔርን መውለዷ ሳኝ ዝም ብለህ እኮ ነው የምታወራው። ጨረቃውንም አታውቅም፣ ፀሐዩንም አታውቅም፣ ኮከቡንም አታውቅም፣ ሴትዮዋንም አታውቅም፣ ዘንዶውንም አታውቅም፣ ሰባቱ ራሶችን አታውቅም፣ ሰባት ዘውዶችን አታውቅም፣ አስሩ ቀንዶችን አታውቅም፣ ጅራቱን አታውቅም። አድመጠኝ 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 አድመጠኝ። እሺ፣ ጅራቱን አታውቅም፣ በጅራቱ የሳበውን ሲሶን አታውቅም፣ ሚካኤልና ዘንዶ ጋር የነበራቸውን ጦርነት አታውቅም፣ ሴቲቱ ወደ በረሃ የሸሸችበትን እሺ ሰው ከሁለት መቶ ስድሳ ቀን አታውቅም። ምክንያቱም ውዳሴ ማርያም ነው እናንተ የምታነቡት፣ መጽሐፍ ቅዱስ አታነቡ። ስለዚህ ይህን ሁሉ ሳታቅ ለመተርጎም እዚህ አጥንቼበታለሁ፣ በደንብ አይቼዋለሁ። ኤርሚያስ እንደዛ ብላ ትናገር፣ ውዳሴ ማርያም ነው የምታነቡ አትበል። ሁሉንም ጨፍልቀ መናገር አትችልም ኤርሚያስ። እኔንም አስገባኝ፣ አንተ ጋር ሲደርስ እናወራሃለን ኤርሚያስ። ስለዚህ ባይሳ ሚዩት አድርግና ከሰማህ ስማ። እሺ በቃ ትንሽ እውቀት እንደ መርዝ ነች ብለህ ያልካት ነገር በጣም ወድጃታለሁ። ስለዚህ ይህን ክፍል ለማብራራት ቢያንስ ሙሉን ክፍል ማወቅ አለብህ ባይሳ፣ ለወደፊት በሙሉን ክፍል በደንብ ማወቅ አለብህ ለወደፊት። አዎ፣ ይሄ በጣም ፎሎ ባክ መልሼልሃለሁ። በደንብ ማወቅ አለብህ፣ ማጥናት አለብህ። ሴቲቱ ማናት? ሰባቱ ማነው? አስራ ሁለቱ ከዋክብት እነማን ናቸው? እሷና ህፃኑና እናቱ ደግሞ ተለያይተው መሰደዳቸው ምንድን ነው? እሷ ወደ በርሃን የሸሸችው ልጇ ወደ እግዚአብሔርና ወደ ዙፋኑን የተነጠቀው ይሄ የእመቤታችንን ስደት ነው ብሎ የሚነግርህ መምህር ካለ ዝም በል በለው፣ እንደዚህ አይነት ውሸት አምነህ በለው። ምክንያቱም የማርያምን ስደት ወደ ግብፅ መሰደዷን አያወራም የራእይ መጽሐፍ ምዕራፍ 12 ምክንያቱም ማቴዎስ ወንጌል መጽሐፍ ምዕራፍ 2 ላይ ደስታ ነበው ወደ ግብፅ ስትሰደድ ህፃኑንና እናቱን ይዘው ወደ ግብፅ ሽሽ ነው ያለው ዮሴፍን መልአኩ መጥቶ። ስለዚህ ቅድስት ድንግል ማርያም ወደ ግብፅ ስትሰደድ ከልጇ ጋር ነው የተሰደደችው። እችኛይቱ ግን ሴት የራእይ መጽሐፍ ምዕራፍ 12 ላይ ያለችው ብቻዋን ነው የተሸሸችው። ሺ ከ260 ቀን በዛ ነው የሸሸችው። ልጇ ግን ወደ እግዚአብሔርና ወደ ዙፋኑ ተነጥቋል። ስለዚህ ስለ ማርያም አይደለም የሚያወራው ማለት ነው የራእይ መጽሐፍ ምዕራፍ 12 ሌላ እኔ መቼም ይሄ አልቀበልም። አንተ ያልከው የሚጠቅምህን ልንገርህ ከሰማኝ። እሺ አንደኛ ይኸውልህ፣ አንዴ ምንም እውቀት የለኝም ትላለህ፣ ሲነግሩህ ደግሞ አልቀበልም ብለህ ትላለህ። አንተ ተቀበል ካልተቀበል ከእውነቱ ይሄ ነው። እሺ አልቀበልም እኮ ብለህ ብትል ከአንተ ዘንድ የምትነግረን ነገር ኖሮ የሚያሳምረን ነገር ኖሮ ሴቲቱን ተርጉመ፣ አስራ ሁለቱን ከዋክብ ተርጉመ፣ ፀሐይ ጨረቃውን ተርጉመ፣ የተወለደው ልጅ ተርጉመ፣ በብረት በትር መግዛት ብሎ የሚለው ማን ነው ብሎ የሚለውን ተርጉመ፣ ልጇ ወደ እግዚአብሔር ነው ወደ ዙፋኑ ተነጠቀ፣ ወደ በረሃ ሸሸች፣ ይሄንን ተርጉመ፣ ቀዩን ዘንዶ ተርጉመ፣ አስሩን ቀንዶች ተርጉመ፣ ሰባቱ ራሶ የተርጉመ፣ ሰባቱን ዘውዶ የተርጉመ፣ ጅራቱን ተርጉመ፣ ሲሶውን ወደ ምድር የጣለበትን ተርጉመ፣ ሚካኤልና መላእክቱን ዘንዶን ተዋጉት፣ ይሄን ተርጉመ፣ ዘንዶ በሴቲቱ ላይ ተቆጥቶ ወንዝ የሚያህል ውሃ ከበስተኋላ ፈሰባት፣ ይሄን ተርጉመ፣ ያ ወንዝ ውሃ ምንድን ነው? ሴቲቱ ምድሪቱ ሴቲቱን ረዳቻት፣ ዘንዶ ያፈሰውን ውሃ ካፉ ተቀብላ ዋጠችው ብሎ የሚለው እሱን ተርጉመ። በጣም ይሄንን ሁሉ 18 ነው 17 ቁጥር አለው። ይህን ሁሉ ተርጉመ በደንብ ካብራራ በደንብ ከተናገርክ በኋላ ነው ያኔ ለማርያም ነው ብለህ የምትለው። አንተ ገና ስጀምርልህ አላቀውም አልክ። አስራቱን ከዋክብት አታውቅም፣ ፀሐዩንም አታውቅም፣ ጨረቃውንም አታውቅም፣ ዘንዶውንም አታውቅም፣ አስሩም ቀንዶች አታውቅም፣ ሰባት ራሶች አታውቅም፣ ሰባቱንም ዘውድ አታውቅም፣ የብረት በትሩንም አታውቅም። አንተ የምታውቀው ሴቲቱን ብቻ ነው። ያረገችበት ክፍል ነው ብለህ መጣህ። አንድም ያረገችበት ቦታ ላይ አያሳየንም። ልጇ ነው ወደ እግዚአብሔር ነው ወደ ዙፋኑ አረገ ተነጠቀ ብሎ የሚለው ቁጥር አምስት ላይ እንጂ ሴቲቱ አረገች ብሎ የሚል ነገር ነው። ከዛ ከሰማህ ሰኝ ከሰማህ ሚዩት አድርገውና በደንብ ተማር። ሌሎች ኦርቶዶክሳን ሲገቡ ያኔ ጥያቄ ካለ ትጠይቃለህ ማለት ነው። እሺ ኤርሚያስ መጥቷል። ከኤርሚያስ ሚዩት አድርገዋል እኮ በቃ ብራዘር፣ ኤርሚያስ መጥቷል። ከኤርሚያስ ጋር ስናወራ ደግሞ ስማ ማለት ነው።
ماشي ارمياس وي سلام دين اغزابير مسكان كيف بيتا مناطنا ارتدوكس دوادو نشي مثلا نقران اشي بمجمبرا سلاغي سلاغ عباسكين ويمدمو ودا بيت سلاغ عباسكين عمسكين اللو كذاو تشغن ስለ ማርያም ማለት ስለ እርገቷ አንተ ታምንበታል አላምን ማታምንበት ከሆነ ምንድነው ማለት እዚህ ጋር ለመወያ ማቅረብ ላንተ ምንድነው የሚጠቅመ እናንተ ታምንበታላችሁ አይደል አንተ ታምንበታል አይደል ማርያም ከሙታን መነሳ እኛ እናምንበታለን አንተ አታምንበትም አዎ እናንተ እኛ ያላመንበት መጽሐፍ ቅዱስ መረጃ ስለሌለ ነው በዚህ ጉዳይ ላይ ቅዱሳት ሐዋርያቱ ምንም የጻፉ ስለሌለ ነው እናንተ ያመናችሁበት በምን መሰረት ምን የተጻፋ አይታችሁ ነው ሐዋርያቱ ጽፈውት እኛ ያላየነው ምናልባት ነገር ካለ አንተ ብትጠቁመ ለማየት ለማብራራት እኮ እቆሱ ነው እየጠየቁ ያለሁት ወደዛ ነገር ከመግባታችን በፊት ነው ልጠይቅ የፈለኩ ኤርሚያስ ጥሩ አንተ ማታምንበት ከሆነ ከድህነት ጋራ ወይም ደግሞ ከዘላለማዊ ህይወት ጋራ የሚያገናኘው ነገር ከሌለና የምትቀበለው ካልሆነ በዚህ ጉዳይ ቤት ላይ ይሄ ፕሮቴስታንት ቤት ነው ያንተ ቤት ነው በዚህ ጉዳይ ለመወያ ያድርገ ርዕሱን ማቅረብህ ካንተ ጋር የሚያገናኘው ነገር ከሌለ ለምን አስፈልገ ነው ምክንያቱም ይሄ የኦርቶዶክስ ተዋህዶ ልጆች ወይም ደግሞ የቤተ እምነቱ የውስጥ እምነት የውስጥ ትምህርት እንጂ እንዳጠቃላይ ለፕሮቴስታንት ወይ ምናብለው ምታምንበት ከሆነና ሌላ ጥያቄ ካለ ማወቅ ፈልጋለሁ ከሆነ እሱ አንድ ነገር ነው ከዛው ጭግን በማታምበት አይ አዳም ይቅርታ ኤርሚያስ በጣም ብዙ ጊዜ ገርላትንም ድርሳናትንም ነው ምታቀርበው አንተ በማታምንበት ነገር ለምን ትከራከራለህ ኦኬ ጥሩ አሁን ገርላትና ድርሳናቱን ተውና የማርያም ከሙታን መነሳትና ማረግ እናንተ ያመናችሁት ክርስቲያን እንደመሆናችሁ መጣ እናንተ ያመናችሁት እንደ መጽሐፍ ቅዱስ ከሆነ እኛ ደግሞ ያላመንነው መጽሐፍ ቅዱስ ላይ ያላገኘነው ብለን ነው ምናልባት ስናነብ የዘለልነው ወይ ደግሞ አውቀን የሸፈኑ ፓስተሮቻችን የጋረዱብን ነገር ካለ ይሄ በጣም ጥሩ ድል ነው ላንተ ማለት ነው ምክንያቱም እዚህ ብትነግረን እኔም ለማወቅ ይረዳኛል ማለት ነው አይ ይውል በጣም ይቅርታና ኤርሚ ይውል እንትንን አከብራለሁ በጣም ተጠንቅቄ ነው ማወራ ግን አንድ ነገር እንድታውቅ የምፈልገው ነገር እንደዛ ፈልገ እንዳልሆነ ታውቃለህ አንተ ኦርቶዶክስ ውስጥ የነበርክ ልጅ ነህ የምእመኑን ወይም ያማኙ ድክመት ታውቃለህ ለማደናገር አንድ ሰው አስገብተ ያንን ነገር መፍጠሩ ምንም ትርጉም የለውም በነገራችን ላይ ሁሌም በተከራከር እውነቱን ወደ ማወቅ አንተንም ይሰማህ አንተም ምትሰማው መካከላችሁ ላይ ያግባባችሁ ቢችል ነገር እስካልሆነ ድረስ አሸንፈያለሁ አሸንፈኩት የታባቱ ለመባባል ከሆነ ምንም ትርጉም የለውም ሁልጊዜም ስትነጋገር ሰማሃለሁ ነው እንደዛ ከሚሆን ግን መጀመሪያ ኦርቶዶክስና እናንተ ወይም አንተና ኦርቶዶክሳውያን በኢየሱስ ገና ሳትግባቡ ስለ ማርያም ምርገት ስለ ማርያም ሰደህ ለምን ትሄዳለ ዛሬስ መጀመሪያ እኮ በኢየሱስ ነው መግባባት ያለብን በኢየሱስ ሳንግባባ እንዴት ሌላ ጉዳይ ላይ ማውራት እንችላለን እስኪ ያልተግባባን እሺ በኢየሱስ ምንድነው ያልተግባባን እስኪ ላንተ ለኢየሱስ አሁን ላንተ ማላጅ ነው ለኛ ደግሞ አዳኛችን ነው እንጂ ለናንተ ማላጅ አይደለም ማለት ለኛ ማላጃችን አይደለም ኢየሱስ ክርስቶስ ለኛ አባታችን አምላካችን አዳኛችን ቤዛችን ነው ላንተ ደግሞ አማላጅ ነው አንተ አብ ብቻ ብለህ ነው የምታምነው እኛ ደግሞ እግዚአብሔር ስንል አብ ወልድ መንፈስ ቅዱስ ብለን ነው የምናምነው እኛ አላጠን በተለያየ እንትንም ላይ ኢየሱስ አድመጣኝ አዳምጣኝ ወይ አድመጣኝ ስም ለማጥፋት ከሆነ ትችላለህ አንተን አይደለም ዘርህን ኖ ኤርሚ እንደዛም ብለን እንዳትወስደው በጣም ከይቅርታ ጋር ኤርሚ እንደዛ አይነት ሰው አይደለሁ አድመጣኝ አይ ለሌላ የፈለኩት ነው ስለዚህ ለክርክር ሳይሆን ይኸውልህ ወንድሜ ይኸውልህ አንተ ቤት ነው የገባው አንተ ጊዜ ብቻ አዳምጣኝ ግድ የለህም እሺ ቀጥል እሺ አንተ አብቻ ነው የምትለው ነው አይደል ያልከኝ? አዎ የቱ ጋር ነው አብቻ ነው እየሰለ ይሰማ? የኢየሱስ የፕሮቴስታንት አምስቱ ሶላዎች አሏቸው? ኖ እኔ አብቻ በየሰለ ይሰማ የቱ ጋር? ኖ አንተ እሺ አንተ በምትለው ላይ ነው በነገራችን ላይ አብቻ በየሰለ ተናገርኩበትን ቦታ የቱ ጋር ነው ያለው? መረጃም ጣ ቪዲዮ አለ ቪዲዮውን አሁን ኦሬዲ ስላል ያስኩት ነው በርግጠኝነት አመጣለሁ ከፈታው ቪዲዮውን ከፈታው ቪዲዮውን አመጣልሃለሁ አልኩ ምናልባት አሁን እንነጋገራለን በየሰላማሰብኩኝ አላመጣሁትም አመጣልሃለሁ እሺ አብቻ በየሰል አንድ አካል ብቻ ማለቴ ነው እዛ ጋር ተናገርኩት ኖ አንድ አካል አይደለም አንድ አካል ነው አላልኩ አብቻ በየሰል ምንድነው አብቻ ስላልኩ ኖ አምላክ አብቻ ለኢየሱስ አምላክ አለው ብለ የተናገርክበት ቪዲዮ የለም የለም ነው ነግራለሁ ኢየሱስ እግዚአብሔር ኢየሱስ ያመልካል ለኢየሱስ አምላክ አለው ብለ የተናገርክበት ቪዲዮ የለም
አድመጣኝ አድምጣለሁ አጥል ጌታ ሪካርድ አርጉት ጌታችን መድኃኒታችን ኢየሱስ ክርስቶስ ቅዱስ እግዚአብሔር አብ አባቱም ነው አምላኩም ነው ቅዱሳት አርያት ነው ይሄው ደግምኩለ ሪካርድ አርግ እንደገና ቅዱስ ቀጥል ሚዩት አርገው ሚዩት አድርገው በጣም ጥሩ ምናም ነገር አትበል ሚዩት አርግ ሚዩት አርግ ቅዱስ እግዚአብሔር አብ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ነው እደግመዋለሁ እሰልሰዋለሁ እፎርዘዋለሁ ይሄን ቃል ቅዱስ እግዚአብሔር አብ የጌታችን የመድኃኒታችን ኢየሱስ ክርስቶስ አምላክና አባት ነው አምላክነቱ በፍጹም ሰውነቱ አባትነቱ በመለኮቱ የባህሪ ልጁ ስለሆነ በመለኮቱ አባቱ ነው ፍጹም ሰው በመሆኑ በሰውነቱ አምላኩ ነው አራት ነጥብ እናቱ የወለደችው ኦርቶዶክሳዊ ሂድና አክሊላ አክሊላም ትሉታል አይደል ጠራው እሱ ራሱ እኮ ነግሯል ራሱ አክሊላ ማለት ነው ኢየሱስ ክርስቶስ አምላክም አባቱ ሜት አድርገው ሜት አድርገው ለገራ አንተ መንፈስ የፕሮቴስታንት ወጥ እንደዚህ አትበል እናቱ የወለደችው ምን አምላክ አትበል ስርዓት ይዘህ ተናገር ትሁት ሁን መጀመሪያ ሜት አድርግ ዱርዬ ገብቶ ያውራ እንዴ ታታችሁ ራድና ስማ አትጩ ኦርቶዶክሳን ደማችሁ ከፍ ይበል ከፈለጋችሁ ማለት ነው አክሊለ ብላችሁ የምትሉት ራሱ ኮዛው ተናግሮታል እኔ የተናገርኩት ምክንያቱም የቅዱሳት መጽሐፍ ትምህርት ነው ቅዱስ እግዚአብሔር አብ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ነው እደግመዋለሁ ቅዱስ እግዚአብሔር አብ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላክና አባት ነው አባትነቱ በፍጹም አምላክነቱ በመለኮት የባህሪ ልጅ ስለሆነ አምላክነቱ በፍጹም ሰውነቱ አባትነቱ በመለኮቱ አይደለም ብሎ የሚል ሰው ካለ ኦርቶዶክስ እናቱ የወለደችው በእውቀት ታጥቅ ያለው ትምህርተ ስላሴን ነገረ ክርስቶስን አውቃለሁ ብሎ የሚል ሰው ካለ ይምጣ ኤርሚያስ እንዳትመጣ ሌላ ሰው ካለ ሁለት ኦርቶዶክሳዊ ይግባዚ ተራ በተራ ሰማይ ምድር እስኪዞርብ ድረስ ሞግተ ይለ እንዴ ሌላ ኦርቶዶክስ አለ በዚህ ጉዳይ ላይ ያወራ የሚችል ቤት እኮ ከፍቼ ባለፈው አንድ ስንት ሰዓት 6 ሰዓት ነው ምናም ነገር እኮ ጠብቄ አንድ የመጣ ኦርቶዶክስ የለም አንድ የመጣ ኦርቶዶክስ እስቲ ኢየሱስ ክርስቶስ አምላክ የለውም ብሎ የሚል ሰው ካለ ይምጣ አምላክ አለው በሰውነቱ አምላክ አለው እሱም እግዚአብሔር አባባቁ ነው አምላኬ ነጽረን ያለው ታዲያ ወደማ ነው ሰኔ ጎልጎታ አንብባችሁ መጣችሁ እዚህ እንትራት በሉ የራስከውን ሪስተተኮ ወደ ውዳሴ ማርያም ወደ ሰኔ ዝሉ መጣጫ ስለሚጥል ነው ከዛ ከሌሎች ጋር የምትጣለው አሁን እኔ እንኳን ተግ እሺ ሌሎች አላችሁ ሌላ አለ በኢየሱስ ክርስቶስ አምላክና አባት ላይ ላይ አወራም ይችላል አለ ያለ ሰው ካለ ይምጣ ሁለት ቦታ አለ መስከረም ኬትና ወይ ኬትነሽ እርሚዬ ቅርታ ለኔ ለሱ መስለመመለስ ነበር ማለት ስለማናውቅ እኔ ጴንጤ ነኝ ለሱ መስለመመለስ ነበር እና ቅርታ ሎርድ ነው ሳሚዬ ታቾኝ አዳምጣለሁ እሺ ቴንክ ዩ ተባረክ እሺ ሻባት እሺ አንተና የብፁዕ አቡነ አብርሃምን ምክር ስሙ ጳጳሱም ብለዋል እባካችሁ ኦርቶዶክሳውያን ወገኖች ገስት መልአክ ስለምትችሉ ብቻ እየገባችሁ ቲክቶክ ላይ አታሰድቡን ብለዋል የምታከውነ ኦርቶዶክስና አናውራ እምታወራው ከኤርሚያስ ጋር ነው እምታወራው ከዲያቆን አግዝ ጋር ነው እምታወራው ከብሩኬ ጋር ነው እምታወራው ከዶክተር ዳኒ ጋር ነው ኦኬ እንደው ትምህርተ ስላሴና ነገረ ክርስቶስን እንደማናቀርጋችሁ ይሄው ቅዱስ እግዚአብሔር አብ የጌታችን የመድኃኒታችን የኢየሱስ ክርስቶስ አምላኩም ነው አባቱም ነው አምላኬና አባቴ ያለው እሱ ነው ሐዋርያት ናቸው ያሉት ምን ተሆኑ እንግዲህ ፓራስታሞልን ዋጥ እናንተ ባውጣቄ ትምርት ተሞልታችሁ ኑፋቄ ትምርት ላይ ተቀመጠ ኢየሱስ ክርስቶስ አምላክ ነው አምላክ የለውም ብለተላል እኔ አምላክ ብቻ ነው ኢየሱስ ክርስቶስ ፍጹም ሰው አይደለም በፍጹም ሰውነቱ እግዚአብሔር አብ አምላኩ አይደል የኢትዮጵያ መጽሐፍ ቅዱስ ማህበር
እሺ ይቅርታ ወንድሞች እሺ ይቅርታ ወገኖች ምናልባት ትንሽ ተቆጣው ከመሰለውኳችሁ ልክ ነው ተቆጥቻለሁ ቤታቸው ቁጭ ብለው ዛ መከራዋቸው የሚመጡ ሰዎችን እዛ አይቻቸዋለሁ መካሪዎቹም እነዮብ ይገባሉ እዚ ይመጣሉ ግን ገስት አይልኩም እና ሂዱና ብለው የሚመክሯቸው ምክር ስለምሰማቸው በጣም ነው የሚገርመኝ እዛው የነበሩ ሰዎች ናቸው እዚ ደሞ መጣው ሪካርድ ነው ይዘው የሚመጡት በተለይ እንትና ማን ነው ከነአን ወንድማችን በጣም ነው የሚከታተሉት ካፉ የስተት ቃል ለመፈለግ ማለት ነው እና ልክ በዛኑ መጣን ይመጡና እንዲ በለባልልኝ ሲመጀመሪያ የለም ብለ ካድ ይሏል እሺ የኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት ወንድምነት ገጽ ስንት ነው ያልከኝ 140 ነው 121 አንተ ጋር 100 ስንት ነው እኔ ጋር 116 እኔ ጋር 121 ኦኬ ቤተ ሳሚስ ቤዛ ቤዛ ያው ገጽ 121 ገጽ 121 ላይ ቤዛ ያው የተያዘው ነው እኔም የተወሰደ ነገር ለማስመለስ የሚደረግ ካሳ ማን ዋጋ ካሳ ለውጥ ገንዘብ የህይወት ቤዛ መጽሐፈ ምሳሌ 13:8 እስራኤል የእስራኤልዝ መሬታቸውን ወይንም ቤታቸውን ከሸጡ በኋላ ለሚበጀት ይችሉ ነበር ዘሌዋውያን 25:24-34 ኢየሱስ ለሚያምኑበት ሁሉ በሞቱ ቤዛ ሆነላቸው ማርቆስ 10:45 ኤፌሶን 1:7 አንያ ጢሞቴዎስ 2:5-6 ዕብራውያን 9:12 ለሰው የተደረገለት ቤዛነትም የሚፈጸመው ከሙታን ትንሳኤ በኋላ ነው ሮሜ 8:23 ኤፌሶን 4:30 ብሎ ይጨርሳል ማለት ነው ቤዛ ብሎ የሚለው ይሄው እነዚህን ይመለከታል ሁለት በብሉይ ኪዳን ቤዛና በአዲስ ኪዳን ቤዛ ብሎ ያስቀምጣል በብሉይ ኪዳን ለምሳሌ እንግዲህ ቤዛን ሲፈታው ምን ብሎ አስቀምጧል አንደኛው በገንዘብ የሚደረግ ሁለተኛው እያለ ይነግራናል ከዛ የህይወት ቤዛ የህይወት ቤዛ አለ የገንዘብ ለውጥ ካሳ ዋጋ ምናምን ነገር ብሎ ሚል ያ ይነግረናል ለምሳሌ ዘጸአት መጽሐፍ ምዕራፍ 20 ይነግረናል ከዛ በኋላ በአዲስ ኪዳን ደግሞ የኢየሱስ ክርስቶስ ብቻ እንደሆነ ቤዛነቱ ለኢየሱስ ክርስቶስ ብቻ እንደሆነ በአዲስ ኪዳን ይነግረናል ሰው አሁን እነርሱ ቤዛናት ሲሉ ከየትኛው ነው አሁን ከዚህኛው ከመዝገበ ቃላት አንፃር የትኛው እስከተዋት ነው ማርያምን ቤዛናት የሚሉን ቤዛናት የሚሉን ሰው በእነሱ ፍቺ መሰረት በጭራሽ ኢየሱስ ክርስቶስ በሷ ስለተወለደ የሚለው ፍቺ በጭራሽ ከዚህ ከመዝገበ ቃላቱ ከኢትዮጵያ መጽሐፍ ቅዱስ ማህበር መዝገበ ቃላት አንፃር በጭራሽ የማያስኬድ ነው የራሳቸው የሆነ ፍቺ ነው ማለት ነው የራሳቸው የሆነ ፍቺ ነው ማለት ነው ይሄ ነው አንደኛው ሁለተኛው እንግዲህ ኢየሱስ ክርስቶስ በማርያም ማህፀን ስጋን ፈጥሮ ተዋሃደ የሚል በጣም ብዙ ስፍራ ላይ አለ ሃይማኖተ አበው ላይ በማርያም ማህፀን ስጋን ፈጥሮ ለምሳሌ አለ አይደል ሃይማኖተ አበው እኔ ጋርም አለ እሺ ገጽ 148 ማን ነው ቄርሎስ ነው ዮሐንስ አፈወርቅ ነው አይ አይደለም ቆይ እኔም እየወጣሁት ነው አይ ቄርሎስም እንደዛው ብሏል ብሩኬ አዎ ተፈጠረው ስጋ ተዋህደው እና ሃይማኖት አባው ማለኝ አስባችሁበት ግቡ ኦርቶዶክሳውያን ስትገቡ እሺ ያለ መረጃ ንቅንቅ የለም ይሄው የቤተክርስቲያናችሁ መጻፍቶች በቤተክርስቲያኑ ማተም የተታተመ ገጽ 148 አንዴ ተቀበል እንደምለ 148 ጆኒ ፋኑ ከፈተው ፕሊስ አርባ ስምንት ምዕራፍ ስንት? ምዕራፍ 44 ክፍል 1 እሺ ቁጥር ስንት?
ቁጥር 2 እና ቁጥር 3 ايه 48 148 ምዕራፍ 44 ቁጥር 1 ቁጥር 2 እና ቁጥር 3 ያ እግዚአብሔር ከሰማይ በወረደ ጊዜ እመቤታችን በእመቤታችን በቅድስት ድንግል ማርያም ማህፀን ባደረ ጊዜ ከሷ ስጋን ነፍስንም ነስቶ ሰው በሆነ ጊዜ ከሰማይ ስጋን ይዞ አልመጣም መለኮቱም ከምድር አልተገኘም ቀዳማዊ አምላክ ነው እንጂ እርሱም ስጋውን በድንግል ማህፀን ፈጠረ ስጋውንም በመፍጠር ማንንም ማን አዘጋ ማን አጋዥ አልሆነውም እርሱ ራሱ ፈጠረው እንጂ በድንግል ማህፀን ስጋን ፈጥሮ ነው የተዋሃደው ይላል እዚሁ ክፍል ላይ ምራፍ 47 46ንም እየው ምራፍ 46 ወደፊት እጂ ማለት ነው ክፍል 1 እሺ ቁጥር ስንት ቁጥር 4 ቁጥር 4 እርሱ አንዱ በመለኮት ከአብ ጋራ አንድ የሚሆን የሚተካከል ፍጹም አምላክ ነው እርሱ ብቻ ከድንግል በተወለደ 47 47 ቁጥር ቁጥር 4 ምራ ክፍል 1 ቁጥር 4 47 ቁጥር 4 እርሱ ሊዋሃደው ስጋን ከድንግል ፈጠረ ባህሪውን ባህሪ ያደረገ ፍጡራንን ሁሉ የፈጠረ ሲሆን ባህሪው ያልነበረን ስጋን ተዋሃደ የተዋሃደውንም ባህሪ የፈጠረ እርሱ ነው ከድንግል ስጋን መረጠ ሰው መሆኑንም ሊያስረዳ በፍጹም አካሉ በማህፀኗ ፈጠረ ከእርሷም ስጋን የተዋሃደ እጠቀምበታለሁ ብሎ አይደለም መዝሙር 132 13 ማለት ነው እሺ ለአብ እንደሰገደ እናሳያቸው አኬ እናሳያቸው ገብተው አያወሩም መቼም እሺ ኢየሱስ ክርስቶስ ለአብ ሰግዷል ሃይማኖተ አቦ ምዕራፍ 79 79 አዎ ምዕራፍ 79 47 79 ነው ያልከኝ አይደል ወንድምነት አዎ 79 77 ዘቄርሎስ ነው አይደል ዘቄርሎስ እሺ 79 79 ቁጥር ስንት ምዕራፍ 79 ክፍል 50 ቁጥር 15 ቁጥር 50 15 ከቁጥር 14 ጀምሮ ላንበው አይ ይቻላል ኦኬ እሺ 319 ገጽ 319 ዘቄርሎስ ስለዚህ እርሱ እግዚአብሔር ቃል ነፍስን ስጋን እንደተዋሃደ እንደ እኛ ፍጹም ሰው እንደሆነ ሞትን ድል በሚነሳ በመለኮቱ በገንዘቡ ግብር ጸንቶ እንዲኖር አምነን እንናገራለን ሰው የሆነ አምላክ እርሱ ነው ቃል ስጋ ሆነ ተብሎ እንደተጻፈ ወዲሁም ሰው በመሆኑ ሊቀ ካህናት ሆነ አባዬ ሪሞቱን ፈልገው እሺ ኦኬ በነሳውም ስጋ መስዋዕትን እርሱ ነው እርሱ ነው በአምላክነቱ መስዋዕት ለእርሱ ያቀርብለታል እንደ ጌትነቱም ስልጣን ኃጢአትን የሚያሰር እሱ ነው እንዲህም ከሆነ ገዢ ፈጣሪ ኢየሱስ ክርስቶስ አንድ ነው ስጋን ስለተዋሃደ ለአብ እንደሰገደ ብንናገርም በአምላክነቱ ፍጥሩ ሁሉ ይሰግዱለታል በአምላክነቱ ዙፋን ላይ ነግሶ ይኖራል ያው ምን እንደብል ይው ስጋን ስለተዋሃደ ለአብ እንደሰገደ ይሄ መቼም ለኦርቶዶክሳውያን ራስ ምታት ነው
زكيرلوس إنيا بيتا كريستيانا چنن عبات وچن ناكبر علن بيتمر تاچوم تانس انال ان نور علن بلا چوم تلو مالن ايو زكيرلوس لعب من عليلا لعب اندس اجد مسافتو چاچوم بمولو شمتا ناچوان الكواجو تشمتا وال قبو قبو يتوالو ني قبو تومو هايمانو تعالو ዘቅዱስ ቄርሎስ ላብ እንደሰገደ ብንናገርም አሉ ተናግራሉ አሉ የኦርቶዶክስ ታሪክሲያን መታከብራቸው ሊቃውንት ብላ አምጥላቸው አባቶች ብላ አምጥላቸው ያው ተናግራሉ በረዶ ያዙ ጭንቅላታችሁ ለሽ የምትናደዱ ሰዎች የትኛው ምራፍ እንዳስቀመጠ ያው ኤርሚያ ከታች ስጋ ብንናገርም በአምላክነቱ ፍጥረት ሁሉ ይሰግዱለታል በአምላክነቱ ዙፋን ላይ ነክሶ ይኖራል መላእክትም በዙፋኑ ዙሪያ ይቆማሉ ኃይላት ሊቃናት መኳንንት በግዜ ሁሉ ያመሰግኑታል ገዢ ፈጣሪ ይሉታል ይልና ለአብ እንደሰገደ አው ለአብ እንደሰገደ የሚለውን ዮሐንስ ወንጌል መጽሐፍ ምዕራፍ 4 ቁጥር 22 ከሳምራዊቷ ሴት ጋር ያረገውን ንግግር ኮታርጎታል እኛ ለምናቆን ሰግዳለን ብሎ ራሱን የጨመረውን ክፍል ላይ እሱ ሊቃናት ደሞ መኳንንት ያለውን ደሞ ጴጥሮስ አንደኛ ጴጥሮስ መጽሐፍ ምዕራፍ 3 ቁጥር 22 ላይ ያለውን ሁለቱን ጥቅስ በማምጣት ነው እንግዲህ ይሄ ሐሳብ እዚህ ጋር ያለውና ይሄው ለአብ ሰግዷል ይላል የቤተክርስቲያናችን መጽሐፍ እንደዚህ የፈለፈል ካምጣልኝ ብሩኬ እና በራሳቸው በትር ራሳቸው ይደበደባሉ በራሳቸው በትር ኦርቶዶክሳን በራሳቸው መጽሐፍቶች የታ እግዚአብሔር ይባርካችሁ በእውነት በአለም ዙሪያ የምትኖሩ የወንጌል አማኞች ወንድሞቼ እናቶቼ መጽሐፍትን ግዙልኝ አልኩት ለዚህ ነበር አያያችሁ ያው በቃ ሸመትኩት አልኩ መዝገበ ቃላት እንኳን እንደ ወዲያ ወዲህ እንዳይሮጡ አምስት ነው ያለኝ አምስት መዝገበ ቃላት መፈናፈኛ ትንፋሽ ማሳጫ ማለት በቃ ብለናል ብለናል መናፍቃኑ ስለማታምኑ እናንተ ጴንጤዎች መጽሐፍ ቅዱስን አታቁ ስላሴን አታቁ ክርስቶስን አታቁ ድነት ጉዳይ አታቁ ዝም ብላችሁ አዳራሽ ተገናኝታችሁ መጨፈር ነው እናንተ ያለ መጨፈር ምን ስራ አላችሁና እውቀት የላችሁ ትሉናላችሁ ኖገቡና አውሩ እንደ መጽሐፍ ቅዱስ ያው መጥሏቸው አባቶች ብላችሁም ትሏቸው ነቄርሎስ ናቸው ለአብ ሰገደ ያሉት ማለት ነው አበጇ ተክል ናቸው ለአብ እንደሰገደ ብንናገርም ስጋን ስለተዋሃደ ለአብ እንደሰገደ አሁን የሰፈር ጎረምሳ አንሰማምኛ አንሰማም የሰፈር ጎረምሳ ምን ሰማበት ከጫትና ከሜርቃና ላይ መጥቶ ታጫቱን ተፍቶ መጥቶ የሚያወራን ጎረምሳ አንፈልግም በእውቀት አውሩ እሺ ብሩኬ ወንድምነት ቴንክ ዩ ተባረክ ብሩኬ ከአብርሃም ነው የሚባለው መጥቷል ከአብርሃም ኦኬ እኔ ላውራው አውራው እሺ ምናልባት ወንድሞች ስላሉ ሰላም ወንድሜ ሰላም ሰላም ሰማን ያብሪ መስከን አሁን ስናነብ ሰምታል ያውራን ያለንበት ድረስ ሰምታል ያው ወደማይ ጥቅሶ ምናም ስላየው the last 10 minutes watch ያረኩ ነበር the last 10 minutes ያለው ሰምቻለሁ ኦኬ የኢየሱስ ክርስቶስ አምላክና አባረክ አምላክና አባት ይባረክ ሲባል ምንድነው የሚያወራው ለምሳሌ ኤፌሶን ላይ ሁለተኛ ቆሮንቶስ ላይ አንደኛ ጴጥሮስ ላይ ራእይ መጽሐፍ ላይ ኤፌሶን መጽሐፍ ምዕራፍ 1 ላይ ቁጥር 17 እንደዚህ በጣም ብዙ ቦታ ላይ እነዚህ ጥቅሶች አሉና ይሄ ኢየሱስ ክርስቶስ አምላክና አባት ይባረክ ሲል ምን ማለት ነው? አምላክና አባት ይባረክ ኢየሱስ ክርስቶስ አባትና አምላክ ይባረክ ማለት ኢየሱስ ክርስቶስ አባትም አምላክም ለሆነው በሰው በነበረበት ዘመን ኢየሱስ ክርስቶስ ሰውም ነበር አምላክም ነበር አባት ደግሞ በሰማይ አባቴ ወደ አባቴ ነበር ስለዚህ
እንደዛ ያለውን ኮንቴክስት ነው የሚያሳየው። አይ ግልጽ አይደለም መልስ። አባት አምላክ የተባለው ማን ነው ለኢየሱስ ክርስቶስ? ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን እናቱም አባቱም ነበረው። እናቱ ማርያም አባቱ ወዳጄ ቢሰማ ከሆነ ጥያቄ እናቱ አያቱ አላልኩም። የጠየቅኩት ጥያቄ የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። አባት የተባለው ማን ነው ለኢየሱስ ክርስቶስ? አባትና አምላክ የተባለው ማን ነው ነው ጥያቄ። እኮ ይመለስኩልህ እኮ ነው እኮ እናቱ አክስቱ ምናምን አትበላ አይጠየቅኩም ብቻ ተመልስ አንተ። አዎ ገባኝ። ግን ያው በአንተ በምትፈልገው መልስ ልመልስ ወይስ እኔ በገባኝ መልኩ ልመልስ? በገባኝ መልኩ ልመልስልህ። አንተ በምትፈልገው ልመልስልህ ከፈለግ አዳምጠኝሽ። ኤፌሶ መጽሐፍ ምዕራፍ 1 ቁጥር 3 ላይ ስለ እናት አያወራም ስለ አክስት አያወራም አይደል? የኢየሱስ ክርስቶስ አምላክና አባት ይባረክ ይላል። በቃ እዛው ጋር ቁምና እሱን ብቻ መልስልኝ። አሁን ከሆነ ወንድም የምለ አንተ በምትኤክስ በምትፈልገው ልመልስልህ፣ እኔ በገባኝ በመልስልህ የሚሻለው። በገባኝ አንተ በምትፈልገው ብራዘር፣ የገባህ የሚባል ነገር የለም። የተጠየቅከው ጥያቄ አምላኩ ይባላል፣ እሱን አብራራ ነው የተባልከው። ብራዘር እያብራራኝ እኮ ነው። እናቱ እንድጠራ ካልፈለጋችሁ አልገባህ ደግሞ አላቅም ብለህ መውረድ ትችላለህ። ገብቶኛል፣ አንድም ገብቶኛል። ግን ያው እናቱን አትጥራ ካልከኝ፣ እሺ እናቱ ሳልጠራ ስለ አባቱ ብቻ እንዳወራ ከፈለከኝ፣ የተጠየቀው አምላክ የኢየሱስ ክርስቶስ አምላክና አባት ስለሚል ኢየሱስ ክርስቶስ አምላኩ ሲል ምን ማለት ነው ብሎ የጠየቀ ብራዘር። እሺ ልመልስልህ ነው። ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን አምላክም ሰውም ነበር አለ። አምላክም ሰውም በነበረበት ዘመን ራሱ አምላክ እንደ ሰው ደግሞ ይጸልይ ነበር፣ እንደ ሰው ያዝን ነበር፣ እንደ ሰው ይገረፍ ነበር፣ እንደ ሰው ይጸልይ ነበር፣ ይጾም ነበር፣ ይራብ ነበር። እንደ ሰው በነበረበት ዘመን አባቴ የሚለው አባቱን በሰማይ ያለውን አብን አባቴ ይለዋል። ሰው ስለነበር እንደ ሰው በስጋ መልኩ ይጸልይ ስለነበረ ነው። ወደ አባታችሁ ወደ አምላካችሁ ወደ አባቴ ወደ አምላካችሁ ብሎም ብዙ ቦታ ላይ ሲናገር ሰምተናል። ስለዚህ ኢየሱስ ክርስቶስ በምድር ላይ በነበረበት ዘመን ሰው ነበረ፣ ብሉይ ኪዳን ደግሞ እግዚአብሔር ነበረ። እንደዚህ እናርግ። እሺ የኢየሱስ ክርስቶስ አምላክና አባት የተባለው አብ ነው። እንደዚህ እናውራ። ኢየሱስ ክርስቶስ አምላክና አባት የተባለው አብ ነው። አምላክና አባት የተባለው አብ ነው። በአብ ወልድ መንፈስ ቅዱስም በሚለው አንደርስታንዲንግ በምድር ላይ ሰው በነበረ ዘመን ወደ አባቴ ወደ አምላካችሁ ሲል የጠየቅኩ የኢየሱስ ክርስቶስ አምላክና አባት ይባረክ ሲል ለአብ ነው ወይ? ይሄ ነው እያልኩ ያለሁት ለአብ ነው። አዎ ወይም አይ ብለህ መልስልኝ። ኦፍኮርስ እንደዛ ብዬ ነው የማስበው። ግን አንተ በምጠይቅበት በአንተ በአንደርስታንዲንግ ባለው አንደርስታንዲንግ ወደ አምላኬ ወደ አባቴ ሲል ሰውነቱን ምድር ላይ በነበረበት ሰውነቱን እንጂ እኔ ልጠይቅ እዚህ ጋር አንደስታ በደንብ አንደስታ እንዳረግ ኖ እንጨርስ። እሺ ለአብ ነው እንደዛ ይመስለኛል ብልሃል እና ሰው ወዳጄ አዳምጠኝ፣ አልጨረስኩም፣ ከዛ ትጠይቀኛለህ። ሰው በነበረበት ጊዜ የሚል ቃል በጣም በተደጋጋሚ ስትጠቀም ሰምቻለሁ። ሰው በነበረበት ጊዜ ካልክ ሰው አይደለም አሁን የሚል አንድምታ ወይ ደግሞ ንግግር አለው ውስጡ ላይ። ልክ ነኝ? በጣም ትክክል። ሰው ኢየሱስ ክርስቶስ አሁን ሰው አይደለም፣ አምላክ፣ ፍጹም አምላክ፣ በፍጹም ሰውነት ፍጹም አምላክ ነው። አሁን ኢየሱስ ክርስቶስ ሰው አይደለም ወይ? አምላክ መለስኩልህ እኮ በፍጹም ሰውነት አምላክ ነው። ይሄ ነገር ለሰላሳ ሰከንድ አብራራለህ ከሰጠኝ አሁን እኮ ምንም ልሰጠኝ አልቻልክም ቻንስ። እነ ኤርሚያስ ቢሆኑ ብዙ ገልጸው መጽሐፍ ከፍተው ሲያወሩ ትፈቅድላቸዋል። እኔም 30 ሰከንድ ልጨምርልህ እና ላብራራለህ። ኢየሱስ ክርስቶስ አንዴ ስማኝና ድል ስጥህ፣ በደንብ ስማኝ። ኢየሱስ ክርስቶስ በምድር ሳለ ፍጹም ሰው ፍጹም አምላክ ነው አይደል? በትክክል። አሁንስ በሰማይ ፍጹም ሰው ፍጹም አምላክ ነው? ፍጹም አምላክ በፍጹም ሰውነት፣ ፍጹም ሰውነትን ተላብሶ በፍጹም አምላክነት ይገኛል።
ምን ማለት ነው? እንደ ድሮ በመድር ከነበረው በምንድን ነው የሚለየው አሁን? በጣም በጣም ጥሩ ጥያቄ። Thank you. አሁን ወደ በፊት ወደ ቀድሞ በነበረው ቦታ ተመልሷል። ምድር ላይ ከመምጣቱ በፊት ኢየሱስ ክርስቶስ ቃል ነበረ። ቃልም በእግዚአብሔር ነበረ። ቃልም እግዚአብሔር ነበረ። ቃል ሥጋ ሆነ። ቃል ሥጋ ሲሆን ሥጋ ኢየሱስ ክርስቶስ ነው። ኢየሱስ ቃል ነው። ቃልም እግዚአብሔር ነው። ከመወለዱ በፊት ቃል ነበር። ቃል እግዚአብሔር ነው። ወደ ቦታው ተመልሷል። አሁን የሚለየው ሥጋ መልበሱ፣ ፍጹም ሰውነት መልበሱ፣ ወልድን መስሎ በአብ ቀኝ መቀመጡ ነው እንጂ ሰው አይደለም። ወደ ቦታው ወደ ድሮ በአምላክነት በመናቀው ሞገሱ ተመልሷል። ፍጹም ሰው ነው ያልከኝ ነው። ሰው የሚመስል ሰው ነው አሁን ያለው ያልከኝ ነው። ፍጹም ሰውነት በለበሰ መልኩ ሰው ይመስላል እንጂ ሰው አይደለም ያልከኝ ነው። አብርሃም እንደዛ አላልኩኝም። እንደዛ አልኩኝ። ፍጹም ሰውነትን እየሰሙክ ስለሆነ እኔ የሚሰማውት በፍጹም ደገምኩልኩ። በፍጹም ሰውነት በፍጹም አምላክነት ወደ ቀድሞ ቦታው ተመልሶ በአብ ቀኝ ይገኛል። እኔ ቅድም እየጠየቅ ያለው ምድር ላይ ከነበረበት ሲመላለስ ከነበረበት በምንድን ነው የሚለየው ስልክ ምን አልከኝ? ወደ ቀደመው ክብር ስለተመለሰ ሰው ይመስላል እንጂ በፍጹም አምላክነት ነው ብለሃል። ልክ ካልሆንኩኝ ታርመኝ፣ እንድታረም ነው እንደዚህ ብነግርህ። ልክ ካልሆነ እስኪ አርመውና የኔን ንግግር አንተ ተናገር። ኦኬ፣ እንደዚህ በደንብ እንድንግባባ ኢየሱስ ክርስቶስ በምድር ከመምጣቱ በፊት ቃል ነበረ። እንደ ሰው አልነበረም። በዚህ ትስማማለህ? ሰው አልነበረም፣ ቃል ነበረ። ትስማማለህ? በዚህ ሀሳብ እንጨርስ። ቃል ነበረ፣ ከምድር ላይ ከመውረዱ በፊት ቃል ነበር። ቃልም በእግዚአብሔር ነበር። ቃልም እግዚአብሔር ነበረ። ቃልም ስጋ ሆነ አይደል? ስጋው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ቃል ኢየሱስ፣ ቃል ስጋ ሆነ። ስጋ ኢየሱስ ክርስቶስ፣ ኢየሱስ ክርስቶስ ስጋ፣ ስጋ ቃል፣ ቃል እግዚአብሔር ነበረ ነው። ስለዚህ ስጋው ኢየሱስ ክርስቶስ ነው ማለት መለኮትን አይጨምርም ማለት ነው። ስጋው ኢየሱስ ክርስቶስ ነው አለ። ስጋው ኢየሱስ ክርስቶስ ነው፣ ቃል ደግሞ እግዚአብሔር ነው እያልክ ነው እየተናገርክ ያለው ሰው። ልድገምልህ ነው እሺ? ንግግርን ስጋው እኔ እንዳርም ሳይሆን የሰማኸውን እንዳርምልህ ነው። አሁን ልድገምልህ እኮ አልሰማኸኝም። እንደዛ አይደለም ያልኩት፣ የሰማኸውን እንዳርምልህ ስጠይቅህ ታርመኛለህ። ስጠይቅህ ስጋው ኢየሱስ ክርስቶስ ነው፣ ቃል እግዚአብሔር ነው፣ ስጋው ኢየሱስ ክርስቶስ ነው ስትል ሰማሁህ። ኖ ኖ ኖ ኖ፣ እሱ ነው አልሰማኸኝም። በደንብ ላርምልህ፣ ልድገምልህ፣ በደንብ ልድገምልህ፣ ቀስ ብዬ። በመጀመሪያ በዮሐንስ ምዕራፍ አንድ ይላል፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ፣ ቃልም ስጋ ሆነ፣ ቃል ስጋ ሆነ፣ ቃል ኢየሱስ ሆነ፣ ቃል እግዚአብሔር ነበረ። እግዚአብሔር ቃል ኢየሱስ ሆነ ማለት፣ ስለዚህ ኢየሱስ እግዚአብሔር ነበረ ማለት ነው። በሰማይ ከመወለዱ በፊት በድንግል ማርያም ማለት ነው። ስለዚህ ኢየሱስ እግዚአብሔር ሲሆን እንደዚህ እናርግ። ይቅርታ አብርሽ፣ በጣም ስታቴው ነገር እየተናገርክ ስለሆነ እንደዚህ ነው። ብሩክ ያውቀዋል አይደል? ሰውዬው በደንብ አውቄዋለሁ፣ በደንብ አውቄዋለሁ። አልተስማማም በዚህ አሁን ባልኩ አልተስማማም። ቃል እግዚአብሔር ነበረ፣ ቃል እግዚአብሔር ኢየሱስ እንደሆነ ትስማማለህ? አሁን ስማኝ፣ ወይ ስማኝ፣ በዚህ ትስማማለህ? አሁን ባልኩ ትቀጥላለህ። ከዛ በኋላ ስማኝ፣ እንዴ ልክ አይደለም እያልኩ ነው ጥያቄ ያለኝ። ስለዚህ አትስማማም በዚህ ከዛ ትቀጥላለህ። ሳትነግረኝ ዝም ብለህ ከምትቀጥል የሶማሌ ወሬ ነው የሚሆነው። ትስማማለህ? ልክ ባለውን ከሆነ እንዴት ነው ስማማው? ጥያቄ ያለኝ እያልኩ አይደለም። ስለዚህ ቀጥላለህ። በመጀመሪያ ቃል ነበር ይላል አይደለ? ዮሐንስ ወንጌል መጽሐፍ ምዕራፍ አንድ ሰው በመጀመሪያ ቃል ነበር ማለት ምን ማለት ነው? ቃል በቃል በመጀመሪያ ቃል ነበረ ማለት ቃል እግዚአብሔር ነበረ፣ ቃል እግዚአብሔር ነበረ ማለት ነው። ሙሉን አንብበዋ እንዲገባህ በደንብ ከምትከፋፍለው እንዲገባህ ሙሉ አድርገውና በመጀመሪያ ቃል ነበር ማለት ምን ማለት ነው? በመጀመሪያ ቃል ነበረ ማለት ነው። ሌላ ምን ማለት ነው? እሺ፣ ቃል በእግዚአብሔር ዘንድ ነበር ይላል። እግዚአብሔር ኤክስፕላኔሽን ነው የፈለከው? እሺ ችግር የለውም። እኔን አሁን ብጠይቀኝ በደንብ አስረዳ ነበር። ቃልም አብርሽ ከዛ ስጠይቀኝ እኔ ደግሞ መልስልሃለሁ። ቃልም በእግዚአብሔር ዘንድ ነበር ይላል። እግዚአብሔር የተባለው እዚህ ስፍራ ላይ እግዚአብሔር የተባለው ማን ነው? ቃል እግዚአብሔር የተባለው በጣም ጥሩ መጣልኝ። አሁን አቲክ እዚህ ጋር በደንብ አልገባህም መሰለኝ። በጣም የሆነ ኦብስኪር ሆነ ነገር አለ። በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ነበረ፣ ቃልም እግዚአብሔር። ክፈተው ዮሐንስ ምዕራፍ አንድ ክፈተው።
አንብበው ክፍተው ፈተና ቃልም በእግዚአብሔር ዘንድ ነበር ይላል። እግዚአብሔር የተባለው እዚህ ስፍራ ላይ ማን ነው ነው ጥያቄ? ኮሜንት ላይ ያላችሁ ተባካችሁ በቃ እኛ ያወራን ስለሆነ እናንተ እሺ። በቃልም በእግዚአብሔር ዘንድ ነበር ይላል። እግዚአብሔር የተባለው እዚህ ስፍራ ላይ ማን ነው? አብርሽ ቃል ነው። ቃል እግዚአብሔር ነበር እኮ አለ። ቃልም እግዚአብሔር ነበር አለ እኮ። ስለዚህ በመጀመሪያ ቃል ነበር፣ ቃልም እግዚአብሔር ነበር፣ ቃልም እግዚአብሔር ነበር ምን ማለት ነው? ነገር አለ አስተካክል። ኩሻኮሻው ካልሆነ ኤርፎን ሰክተ ነው ያ በጣም ነው የሚረብሸው። ሰው ሁሉ ተረብሸዋል። የሚኮሻኩሻው ነገር አስተካክል። አሁን ሰው ይቅርታ፣ በጣም ሶሪ። አሁን ኤርፎን ነበር ያዛ። እሺ እግዚአብሔር የተባለው ቃል ነው ብለኛል። ሶ እግዚአብሔር የሚለው ስፍራ ላይ ቃል የሚል ቃል ለተካና ላንብብለት። ቃልም በቃል ዘንድ ነበር የሚል ትርጓሜ ይሰጣል። አብርሽ ተረድተኛል? ዋው Oh wow, this is a mistake right there. So now you are exchanging an exchange table. No. በጣም ሳትከው እንደዚህ አይነት ሎጂካል ይሁን ያሁን ያረከው ምንድን ነው መሰለህ? ፋላሲ ሎጂክ is completely wrong. ዳኒ በትልቁ አርግ። እሺ ይታያል አይደለ? በመጀመሪያ ቃል ነበር ይላል አይደል? ከዛ ቃልም በእግዚአብሔር ላደንቀው እንዳለው ባይ ዘ ወይ ብሩክ በጣም ላደንቀው እንዳለው። ማንም ሰው ደፍሮ ይሄን ይሆነስ? አብርሽ በቃ ወደ ውይይቱ በቃ በኋላ ኢንቦክስ ታደርግልኛለህ፣ ችግር የለውም። አድናቆቱን ወደ ውይይቱ እንሂድ። ቃልም በእግዚአብሔር ደፍሩን ብዬ ነው። አንተ ደፍራል። ጎ ሄድ ወላቴ። እሺ ቃልም በእግዚአብሔር ዘንድ ነበር ይላል። እግዚአብሔር የተባለው ማን ነው እዚህ ስፍራ ላይ? ቃልም እግዚአብሔር ነበር ይላል እኮ። እሱ ጋር እንደርሳለን። ይኸውልህ እኔ ጠየቁ፣ እግዚአብሔር የተባለው ማን ነው? ኢየሱስ ክርስቶስ። ቃል የተባለውስ? ጀስት ወድ አሁን እኮ አንተ ከተጻፈልህ ውጭ አንደርስታንዲንግ ፈልግሃል። ቃል የተባለውስ ማለት ላምብብልህ፣ አንተ ያነበብክበት አንደርስታንዲንግ እያነበኩል ነው እኔ እንደዚሁ ነው የምንቀጥለው። እግዚአብሔር የተባለው ኢየሱስ ክርስቶስ ነው ብለኸኛል። እግዚአብሔር የተባለው ሰው ቃልስ ማን ነው እዚህ ስፍራ ላይ? ቃል የተባለው ቃል በእግዚአብሔር ዘንድ ነበር። ቃል ነው እግዚአብሔር መጀመሪያ በቃሉ ነው የፈጠረው አለማትን የፈጠረው። እሱም የተባለው ማን ነው? አሁን በአንተ ውይይት ላይ እንጂ በእኔ ቢሆን ቅጥሶች ክፍች ያሳየ ነበር። አሁን ቃል የተባለው ማን ነው? አብርሼ ጥያቄ የሚቻ መልስ። በመጀመሪያ ቃል ነበረ። ቃል ማን ነው እዚህ ስፍራ ላይ? እጅህን አንሰው፣ ጣትን አንሰው። እሺ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ስለዚህ ቃል እግዚአብሔር ነው የአንዱ። ይኸውልህ እሱ ጋር እንደርሳለን። እግዚአብሔር የተባለው እዚህ ጋር ኢየሱስ ክርስቶስ ነው ብለኸኛል። ቃልስ ማን ነው ነው ጥያቄ። ቃል ማን ነው? በእግዚአብሔር ዘንድ የነበረው ቃል ማን ነው ነው ጥያቄ። እዚህ ጋር ማን የሚለው የሚል ነገር አለ? ሌላ ነገር አለ የሚል ነገር አንተ ንገረኝ። ሌላ የምታነበው ነገር ካለ ንገረኝ። እዚህ ጋር ይኸውልህ ወንድሜ አብርሃም እስክሪፕቶ ካለ ተጠቀም። እስክሪፕቶ ንገረኝ። የምታየው ሌላ ነገር ካለ ከዚህ ውጭ ንገረኝ። ቃል በእግዚአብሔር ነበር ይላል። ምንድን ነው እዚህ ጋር የምታነበው አንተ ያለው? ኖ እኔ ጥያቄ ጠይቅ ነው። እኔ ስጠይቀ ይመልስልሃለሁ። ችግር የለውም። መለሱ ጠይቅ ነው። እኔ ማየው የተጻፈውን የምናነበልህ ቃልም ቃል ማን ነው? ቃል ማን ነው? ቃል በእግዚአብሔር ዘንድ ነበረ። በእግዚአብሔር ዘንድ የነበረው ቃል ማን ነው ነው ጥያቄ። ቃል ነው። ሌላ ማን ነው? ማን ነው? አብርሼ እግዚአብሔር የተባለው ኢየሱስ ክርስቶስ ነው ብለኸኛል። ሶ ይሄ በእግዚአብሔር ዘንድ የነበረው ቃል ማን ነው? ዛትሊ አሁን እኮ ብሩክ ትንሽ ተረጋጋ። ተረጋጋ ችግር ተረጋግቼ ነው እያወራ ያለሁት። ቃል ማን ነው? ኤግዛክትሊ ልመጣልህ ነው እኮ ተረጋጋ። አሁን መሰለህ እያዩ አዩም ያለውን ቃል እየደገምክልኝ ያለው። በመጀመሪያ ቃል ነበረ አለ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። አምላክ የሆነው ኢየሱስ ክርስቶስ ይመስገን። እንደዚህ ደፍሮ ያወጣ ጴንጤት እስካሁን አላየውም። ጎበዝ እዚህ ጋር ተጻፈውን
አብርሃም ቃል ማን ነው? ቃል ማን ነው? ቃል ነው። ቃል ማን ነው? እኮ ማን ነው? ቃል ማን? እሺ እግዚአብሔር ማን ነው? እግዚአብሔር ነው። ማን ነው እግዚአብሔር? እዚህ ስፍራ ላይ እግዚአብሔር የተባለው ማን ነው? እግዚአብሔር እኮ ማን ነው? እግዚአብሔር የተባለው እግዚአብሔር ቃል ነው። እሺ እንደዚህ እናርግሽ። እዚህ ጋር እግዚአብሔር የሚል አለ አይደለ? ቃል የሚል ደግሞ አለ ከላይ በእግዚአብሔር ዘንድ የነበረው። እሺ እንደዚህ እናርግና እግዚአብሔር ማን እንደሆነ ትነግረኛለህ። እዛ በእግዚአብሔር ዘንድ የነበረው ቃል ስጋ ሆነ ይላል። እሺ አሁንስ እዚህ ጋር ቃል ማን ነው? ቃል ስጋ ሆነ ይላል። በምልክ ቃል ስጋ ሲሆን ስጋው ማን ነው? ኢየሱስ ክርስቶስ ነው። ቃል ስጋ ይወለ ቃል ስጋ ሆነ ይላል። አሁንስ እሺ ይሄ ቃል ማን ነው? እግዚአብሔር የነበረው ቃል ስጋ ሆነ። ማን ነው? ቃል ስጋ ሆነ ሲል ስለማን እያወራ ነው? ስለ ኢየሱስ ክርስቶስ፣ ስለ አምላካችን ኢየሱስ ክርስቶስ፣ ስለ ኢየሱስ ክርስቶስ። ሰው እዚህ ጋር በእግዚአብሔር ዘንድ የነበረው ቃል ኢየሱስ ክርስቶስ ነው ማለት ነው። እግዚአብሔር የተባለው ማን ነው? ተረጋጋ ተረጋጋ። ኢየሱስ ክርስቶስ በሰማይ ኖር ነበር ነው? ምን ኢየሱስ ክርስቶስ በሰማይ ስጋ ሳይሆን ስጋ የሆነው መቼ ነው? ኢየሱስ ክርስቶስ እኔ ጥያቄ መልስ። አሁን ቃል የሚለው ስጋ ሆነ ስለሚል ኢየሱስ ክርስቶስ ነው ተባብለናል አይደል? ቁጥር 14 ላይ አሁን እግዚአብሔር እዚህ ጋር በቃል ዘንድ የነበረው እግዚአብሔር ማን ነው ወዳጄ? አንዴ ገብርኪ አላችሁ ዩቲዩበሩ፣ ቆይ አንዴ ትቀጥላለችሁ። አብርሃም ዩቲዩበሮች አላችሁ ካላችሁ 77 ቁጥር ጻፉልኝ። ዩቲዩበሮች አላችሁ ካላችሁ 77 ቁጥር ጻፉልኝ። እየቀዳችሁ ያላችሁ ካላችሁ እርግጠኛ መሆን ስለምፈልግ ነው። ዩቲዩበሮች አላችሁ? ኦኬ ኦኬ፣ አላችሁ ኦኬ። ሁለት በደንብ ቅዱትና ይሄን ብቻ ቆርጣችሁ ታስቀምጣላችሁ። ዮሐንስ ወንጌል መጽሐፍ ምዕራፍ አንድ ላይ የደፈረ ጴንጤ የለም ብሏል። ይኸው እንግዲህ ብሩኬ እያወራው ነው፣ ደፋሪው ደግሞ አብርሃም እየነገረ ነው። በደንብ ሪከርድ አድርጉትና ዩቲዩብ ላይ በደንብ ታስቀምጣላችሁ። ያ ቴንክ ዩ። አሁን ቀጥሉ። ያ ኮንሰንት ኮንሰንት ዩቲዩብ ላይ መቅዳት ዝናት ፌር። አሁን የፕራይቬሲ ብሪጅን እያለፍክ ነው ያለው። ቴንክ ዩ በግልጽ መጠየቅ ቴንክ ዩ ግን አምና ኮንሰንት ቱ ቢ ሪኮርድድ ኦን ዩቲዩብ ፈርስት ኦፍ ኦል። እኔ ካለ ወለ አንድ የመጨረሻ ነገር አነጋገር ላይ ቃልም ስጋ ሆነ ይላል። ሶ ኢየሱስ ክርስቶስ ነው፣ ተስማምተናል። ቃልም በእግዚአብሔር ዘንድ ነበር ይላል። እግዚአብሔር የተባለው እዚህ ስፍራ ላይ ማን ነው? ይህ መልስ ብሩክ መለስኩልህ፣ በጣም ደጋግሜ መለስኩልህ። ማን ነው እግዚአብሔር የተባለው እዚህ ጋር? ቅድም ኢየሱስ ክርስቶስ ነው ብለኛል ቅድም። አሁን መቀየር የምፈልግ ከሆነ ትችላለህ፣ ግን እግዚአብሔር የተባለው ቃል ስጋ ሲሆን ኢየሱስ ክርስቶስ ሆነ በሰማይ ላይ እግዚአብሔር የተባለው ማን ነው? እዚህ ስፍራ ላይ አብርሽ፣ እግዚአብሔር የተባለው ማን ነው? ብሩክ መለስኩልህ፣ ኋላ ዳምትገኝም በጣም ማን ነው? ኪፕ አስኪንግ ሴም ኩዌሽን ጀስት አንሰርድ ፎር ዩ። በምድር ላይ ቃል በመጀመሪያ ላይ ቃል ነበረ። በመጀመሪያ ቃል ነበረ፣ ቃል በእግዚአብሔር ነበረ፣ ቃልም እግዚአብሔር ነበረ። ወደ ቅድስት ድንግል ማርያም ወደ ስጋ በስጋነት ሲገለጥ ቃል ስጋ ሆነ። ስጋው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ እግዚአብሔር ነው። ጥያቄ፣ እግዚአብሔር ማን ነው? እዚህ ስፍራ ላይ እግዚአብሔር የተባለው ማን ነው? አብርሃም፣ መልካም አትመልሰውም። እሺ ሌላ የመጨረሻ ጥያቄን ልጠይቅህ። ኢየሱስ ክርስቶስ አምላክ ነው አይደል? መልሶላል። አድማጮች ከአሁን ጀምሮ ችግር የለውም፣ ሪከርድ እያደረጉ ስለሆነ ችግር የለውም። ኢየሱስ ክርስቶስ አምላክ ነው አይደል? ኢየሱስ ክርስቶስ አምላክ ነው። እግዚአብሔር ነው፣ አምላክ ነው። አምላክ ነው። እሺ እዚህ ስፍራ ላይ አንድ ጥቅስ ላሳየና ይሄ እንድትመልስ ፈልጋለሁ። አሁንም ሪከርድ አድርጉ በደንብ። ዮሐንስ ወንጌል መጽሐፍ ምዕራፍ 17 ኢየሱስም ይህን ተናግሮ ወደ ሰማይ አይኖቹን አነሳና እንዲህ አለ፣ አባት ሆይ ማን ነው? ኢየሱስ። አባት ሆይ ሰዓቱ ደርሷል፣ ልጅ ያከብር ዘንድ በስጋም ሁሉ ላይ ስልጣን እንደሰጠኸው ለሰጠውም ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። እዚህ ጋር ጥያቄ አለኝ። ኢየሱስ ክርስቶስ አምላክ ነው ተባብለናል። እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ሕይወት ናት። እውነተኛ አምላክ ብቻ የተባለው ማን ነው? እዚህ ስፍራ ላይ
ጥያቄ በለ ማለት ፈልጋለሁ ክሊር አድርግልኝ። እውነተኛ አምላክ ብቻ የተባለው እዚህ ስፍራ ላይ ማን ነው? ኢየሱስ ክርስቶስ ነው ይሄን ጸሎት እየጸለየ ያለው? ኢየሱስ ክርስቶስ እውነተኛ አምላክ ያለው ማንን ነው? መጀመሪያ አንተ ኢየሱስ ክርስቶስ አምላክ እንደሆነ ታምናለህ? እመልስልሃለሁ ጥያቄን መልስ። ጥያቄኔ ከጨረስን በኋላ የፈለግከውን ጥያቄ እንድጠይቀኝ ፈቅድልሃለሁ። የጠየቅኩህ እዚህ ስፍራ ላይ ዮሐንስ ወንጌል መጽሐፍ ምዕራፍ 17 ቁጥር 3 ኢየሱስ ክርስቶስ ይጸልይ እውነተኛ አምላክ ብቻ የሆንክ አንተን ይላል። እውነተኛ አምላክ የተባለው ማን ነው? በአንተ ጥቅስ እኮ ነው እመልስልሃለሁ። ቁም ችግር የለም። በአንተ ጥቅስ ሌላው እኮ ምንናገር ያለ ነው። ስለዚህ መልስና ከዛ ወደ ሌላ ስፍራ እንሄዳለን። እውነተኛ አምላክ ብቻ ይላል ምን ማለት ነው? ማን ነው እውነተኛ አምላክ ብቻ የተባለው? ወረድ ብለህ ደግሞ ታነባው እኮ እኔና አብ አንድ ነው ይላል። ችግር የለውም፣ እሱን ታሳይኛለህ። ወረድ ብለን እኔና አብ አንድ ነን የሚለውን ታሳይኛለህ አንተ። እኔ ግን ጥያቄ ቁጥር ሶስት ላይ በዛ ጥቅስ ታምናለህ? ስጠይቀኝ እኔ እመልሳለሁ። ይህን ግን መልስልኛው። ይህም መልስልኝ መጀመሪያ። ችግር የለም፣ ምን ችግር የለም፣ መልስልሃለሁ። አሁን እኮ ልመልስልህ ስል አላስመልስ አልከኝ። ይኸው ሚውት አድርጌያለሁ። አንተ የምትጠይቀው ብቻ እንድመልስልህ ከፈለግ አድርጌልሃለሁ። መልስ። ይኸው ሚውት አድርጌልሃለሁ። መልስ። እና አብ አንድ ነው ይላል ኢየሱስ ክርስቶስ። ኢየሱስ ክርስቶስ በፍጹም ሰውነት በፍጹም አምላክነት በምድር ላይ በነበረበት ዘመን እንደ ሰው ሲሆን ሲያለቅስ፣ እንደ ሰው ሲሆን ሲራብ፣ እንደ ሰው ሲሆን ሲገረፍ፣ እንደ ሰው ሲራብ ሲጾም ነበረ። በዛ በነበረበት ዘመን ለደቀ መዛሙርቱ ለህዝቡ ለሚከተለው ሁሉ እንደ አስተማሪነት እንደ ሰው ሲኖር ነበር። ኢየሱስ ክርስቶስ አምላክ ነው። ኢየሱስ ክርስቶስ ፍጹም ሰው ነበር። ኢየሱስ ክርስቶስ እግዚአብሔር ነው። ስለዚህ ይሄን በአንተ በሰማይ ያለው ብቻ ሲል ራሱንም በዛው አምላክነቱን እየገለጠ ነው ማለት ነው። ያው ሰምቻል። ጥያቄን ስላልመለስክልኝ ድጋሜ ልጠይቅ ነው። እውነተኛ አምላክ ብቻ የሆንክ አንተን የተባለው ማን ነው? እዚህ ስፍራ ላይ ማን ነው? እኔ እኮ መልስል ነበር፣ ግን መሳች አልታረገው ልትስትበት ነው። እውነተኛ አምላክ ብቻ አብርሃም ስልክ እየደገመ ፍላይቱን አጥፋውና አብሮ መልስ። ፍላይቱን አጥፋውና ተመልሳለሁ። እስኪ አውራኝ። ይበቃል። እሺ፣ ያቀጥል ወንድሞች። በቃ እኔ እንደዚህ አንዳንድ ሰዎችን እንደዚህ ማውራት የተቻለ ነው ብዬ አምናለሁኝ። ደግሞ ከአካንተ ውጭ ዮሐንስ ወንጌል መጽሐፍ ምዕራፍ አንድ እኔ የደፈረ ጴንጤ የለም ይላል። ራሱ ደፍሮት ሲያበቃ አደፋፈሩ ለከት የለውም ራሱ። ስም እንደማጥፋት እንደመሳደብ ነው። ኦርቶዶክስ የምትቃወመውን አልጠየቅኩም እኮ የኦርቶዶክስን ራሱ አያውቅም። ከጴንጤ ማለት ሲሳደብ የነበረ ነው። ዶክተር ኤርሚያስን ብር ሰጥቼዋለሁ እያለ በየቤቱ ሲያወራ እህቶችና ወንድሞች ባለ 500 ነው እንዴ? ባለ 500 እኮ ነው። ስሙን ቀይሮ ነው። ባለ 500 ማይ ብራዘር እሱ ነው። ስሙን ቀይሮ ነው እና እናውቀዋለን። ብሩኬ የሚያውቀዋል፣ እኔም አውቀዋለሁ እና እንግዲህ የዮሐንስ ወንጌል መጽሐፍ ምዕራፍ አንድን የደፈረ ጴንጤ የለም ወንዳታ ብሎ ሲል ቆይቶ ጥሩ አርገበገብክልኝ። ቴንክ ዩ። ከዛ ወጣ ማለት ነው። ወንጌል ዩቲዩብ ቻናል ተመልካቾቻችን፣ የእውነት ወንጌል ዩቲዩብ ቻናላችንን ሰብስክራይብ፣ ላይክ፣ ሼር በማድረግ አብራችሁን ስለሆናችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይባርካችሁ። ተባረኩ።